እንደምንላችኋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከጻይ ሞጫ እስከ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የቀረብኩት ገጠመኝ ብዙዎቻችሁን ከበጣም አስቸጋሪ ከሆነ የቤተሰብ ውጥንቅት ውስጥ የሚያወጣቸው ነው ብዬ ተስፋ ስላልኩ ለይቼ አውጥቼላችኋለሁ በተለይ በአዳም ልኮ የመለክበት የነበረበት ቤት ወይም ደግሞ በድብቅናት ጨሌ ያስቀመጠችበት ቤተሰብ የሆናችሁ ሰዎች በደንብ እንድታዳምጡኝ ይፈልጋለሁ በሱስ ውስጥ የተጠመዳችሁ ወንድም እናቶቼም ይህን ነገር እንድታዳምጡ ይፈልጋለሁ አንድ ሙሉ ቤተሰብ የተጨነቀበትና የተሸበረበት ከባድ ችግር ነው የተፈጠረው ሁልጊዜ መከራና ስቃይ ያለበት ቤት ውስጥ አንድ ነገር አይጠፋም ወይ እግዚአብሔር ሊያስተምራቸውና ጎርቤት መማሪያ ሊያደረጋቸው ነው ወይም ደግሞ በቤታቸው ውስጥ ሰይጣን ገብቶ ነው ከሁለት አንዱ ነው የሚሆነው ግን መለየት የሚቻለው ስንጸልይ ስንሰግድ ህይወታችንን ስንፈትሽ ነው እግዚአብሔር እንደ እዮብ የሚደራደርብን ቤተሰቦች አለን ፈተና እየደረሰብን ስቃይ እየደረሰብን ማረን ይቅርበለን ፈውሰን እያል ነው ግን እኛን ዝም ብሎ ሌሎችን በእኛ ጽናት የሚያስተምርበት ሁኔታ አለ ግን ደግሞ ሁለት ነገሮችን ማስተዋል አለባችሁ እግዚአብሔር መልስ የማይመልስ አምላክ አይደለም ጆሮን የፈጠረ አምላክ ስለሆነ ሁለት ነገር ደግሞ እኛ የምንጸልያቸውን ጸሎቶች የማያሳርግ መንፈስ በውስጣችን ሊኖር እንደሚችል ማሰብ አለብን ታዲያ እግዚአብሔር እንዳይሰማን የከለከልን ዲያብሎስ ስልጣን ኖሮት ነው ወይ ብለን ስናስብ ከቤት ታሪክ ነው የምንማረው ዘጠኝ ልጆች አሏቸው ዘጠኝ ልጆች እና አንድ ዘመድ አስረኛ ማለት ነው ዘመድ ሆኖ የመጣ በሽተኛ ያለ ቤት ውስጥ እናትና አባት አሉ የቤት ሰራተኛ ያለች አጠቃላይ አስራ ቤተሰብ በአንድ ቤት ውስጥ ይኖሩ ነበር አሁን ታሪኩን ሳቀርብላችሁ እስከ ቅርብ ጊዜ ድረስ እንደዚህ ነበር የሚኖሩት ማለት ነው ያው ወጣ ገባም እንዳለ ሆኖ ማለት ነው ይህንን ታሪክ ለእናንተ የማቀርብላችሁ እንድትማሩበት ብቻ ሳይሆን እንድትጸልዩላቸውም ጭምር ነው ለቤተሰቦቻችሁ እንድትጸልዩላቸው ለእናት ለአባቶቻችሁ ለህት ወንድሞቻችሁ እንድትጸልዩ ነው መከራው ስቃዩ ችግሩ የመጣው ከማን እንደሆነ ስለሚታወቅ ዳዊሎስ ዛሬ ዘመቻ አስነስቷል በመንፈሳዊ ቦታዎች ላይ ዘመቻ አስነስቷል በመንፈሳዊ አባቶች ላይ ዘመቻ አስነስቷል እንዲሁም በቤተ ክርስቲያን ህጎቿ ቀኑናዎቿ ላይ ዘመቻ አስነስቶብናል እንግዲህ ያስነሳብን ዘመቻ ለማጥፋት መተባበር አለብን እያንዳንዱ ክርስቲያን የሚጠበቅበትን ግዳጅ ይወጣ መጀመሪያ ነፍሳችን ማትረፍ አለብን ነፍሳችን ካልዳነች የአይምሮ ፈውስ ከሌለ እንዴትም ቤተ ክርስቲያን ልንጠብቃት አንችልም ድንጋዩን ሲሚንቶውን አሸዋውን በማቡካት ቤተክርስቲያን ህንፃው ቢሰራ ህዝቡ ካልተፈወሰና ህዝቡ ካልዳነ ምንም ጥቅም የለውም ስለዚህ ትኩረት ማድረግ ያለብን ሰዎችን የመቅረጽ ሰዎችን የመለወጥ ጉዳይ ላይ ነበረ ቅዱስ ቶማስ ሐዋርያው ቶማስ ይሄን ነበር ያደረገው ቤተ መንግስት ብሎ የህንድ ንጉስ ሲያዘው ቅዱስ ቶማስ ወይም ሐዋርያው ቶማስ ግን ምንድን ያደረገው ሰዎችን ክርስቲያን የማድረግ ስራን የሰራው ከዛ በኋላ ቤተ የማሰራት ጉዳይ ነው የቀጠለውና የሚቀድመው ሰው መለወጥ አለበት የሚለው ላይ ነው ወደ ታሪኩን እንግባ ዛሬ ምንም የምላችሁ መንደርደሪ ሀሳብ አይኖርም በዩትብ ላይ ስለምታዩት ነገር መጸል አለባችሁ ብዙዎቻችሁ እንደምትመለከቱት ብዙ ስቃይና መከራ የሚደርስባቸው እህት ወንድሞቻችን እናት አባቶቻችን ወገኖቻችን ኢትዮጵያያኖች በውጭ ማገር ያሉት በእያንዳንዱ መንገድ የራሱ የሆነ መንገዳታትና ስቃ ያለ ግን ያንን ለመቀነስና ያንን ለማብረድ ብንችል እግዚሆ እንላለን ግን ከእግዚአብሔር የመጣ ከሆነ ምንም ልንመልሰው ስለማንችል አቤቱ ጌታችን ሆይ ለንስሐ ብቃን መንግስ ሰማያት ቀርባለች ና ግቡ እየተባለ ነው ልቤን ለዚህ ነገር አዘጋጅልኝ እየተባለ ይጸለያል የማይቀር ነገር ከሆነ እንደዛ ነው የሚባለው ምክንያቱም መጽሐፍ ቅዱስ እንዲላል ሰማይና ምድር ቢያልፍ ይቀልኛል ቃሌ ከሚያልፍ ነው የሚለው ቃሌ ከሚያልፍ የተናገርኩት ከሚያልፍ ሰማይና ምድር ቢያልፍ ይቀለኛል ያለው ስለዚህ ብትችሉ ብትችሉ ቤተክርስቲያን ውስጥ ያለውን ፈተና ከአባቶቻችን ላይ ከወንድሞቻችን ላይ ከሰባኪውም ከዘማሪውም ከሁሉም ከጳጳሳት ከእያንዳንዳቸው ላይ ፈተናው እንዲነሳ አጋንንቱ እንዲርቅ እና ቤተ ክርስቲያን አንድ እንድትሆን በማህበር የተከፋፈሉ አሉ በሀሳብ የተከፋፈሉ አሉ ዞሮ ዞሮ በማህበር የሚከፋፈሉት በሀሳብ ስለሚከፋፈሉ ነው በአመለካከት የተከፋፈሉ አሉ በስርአትና በህግ የተከፋፈሉ አሉ ቤተ ክርስቲያንን በተለያየ አይነት ነገር ቆኖ ጫጥለዋታል መረጃ ሳይኖራቸው ሚዲያ ስላገኙ ተደማጭ ያገኙ መስሏቸው ጆሮ ያገኙ መስሏቸው በአንድ ሚዲያ ብቻ አለምን ለማዳረስ የሚሞክሩ የተሳሳት አመለካከት ያላቸው ወንድም እህቶች አሉ እነሱን ስትሰሙ ተጠንቅቃችሁ ለመስማት ያለባችሁ ምንም እንኳን ሳያስተውሉ ቢናገሩም ልትጸልዩላቸው ይገባል ለወንድሞቻችንም ለእህቶቻችንም ምክንያቱም ያልገባቸው ነገር እስካለ ድረስ ያን ያክል ብዙም ሀሳብ አይግባችሁ እኛ እየተማማርን እየተለወጥን ያለ ነው ቢያንስ ስጋ ወደሙን የምትወስዱ ምን ያህል እንደሆናቸው አቻውቃሉ በአለም ላይ ትምህርቱን የምታዳምጡ ምን ያህሎቻችሁ ልቻችሁ እንደገባችሁ እየታወቀነ የታየ ነገር ነው እኔ ንስሐ ገብቻለሁ ብላችሁ ጻፉ ብዬ ብናገር እንኳን ምን ያህል ልቻችሁ እንደገባችሁ ምን ወደሙ እንደተቀበላችሁ ምስክርነት አለሁ እግዚአብሔር የሚመሰክረውን በህይወት መጽሐፍ ላይ የተጻፈውን በምድር ላይ ግን እንደፈለጉ የሚናገሩ ብዙ በጣም መስኮት አግኝተው አጮልቆ የሚያዩ ብዙ ሰዎች አሉ አንድ በታቸውንም ራሱ መግራት ያልቻሉ ቢመከሩ እንኳን ልባቸው ለምክር ያልተዘጋጁ ሰዎች ናቸው በትህትና መናገር የሚባል ነገር የለም በፍቅር መናገር የሚባል ነገር የለም በስራቸው በጣም ብዙ ሰዎች እንዳሉ እንኳን መረዳት ታቅቷቸዋል አደለም በእኛ ስር ያሉትን በእነሱ ስር እንኳን ስንት ሰው ሊሰናከል እንደሚችል ማሰብ አለባቸው ለምን በአሁኑ ሰዓት ምእመናን ሁሉንም ነገር ነው እያዳመጡ ያሉት ህዝቡ እየዳኘ ነው ህሊና ትክክለኛ ንጹህ ህሊና ያለው ማንጋ ነው ህዝብ ጋን ያለውእና ቦታ አገኘሁኝ ማይክራፎን አገኘሁኝ ዩቲብ አገኘሁኝ ብሎ እንደፈለጉ መናገሩ በጣም ይከብዳል ወደ ቆም ነገሩ ንግባ የዛሬው ታሪክ ሙሉ ቤተሰብ በአቴቴ ተጨል የተዳበሰና በአመቺሳ መንፈስ የተያዘ ነው አመቺሳ ማለት ማስታቃፍ ማለት ነው እንግዲህ ይህንን ስናገር ምን ማለት እንደሆነ ይገባቸዋል ብዙዎቻችሁ ትረዱታላችሁ መዘርዘሩ አስፈላጊ አይደለም በአሁኑ ሰዓት ሁለት አይነት ችግሮች አሉ አንደኛው ችግር የብሔር ጉዳይ ነው ሁለተኛው ችግር ደግሞ የሃይማኖት ጉዳይ ነው ሀገራዊ ጉዳይም አለ በዚህ መካከል ብዙ መዘርዘሩ አስፈላጊ ስላልሆነ በአመቺሳ ነው አስታቅፋውኝ ነው የተወለድኩት ብሎ የሚያስብና። እኔ ልጄን አስታቅፊዋለሁ ብሎ የሚያስብ ሰው ሁሉ ነገር ስለሚረዳኝ መዘርዘሩ አስፈላጊ አይደለም የማታውቁት አላወቃችሁትም የምታውቁት ግን የማስታቀፍ ስርዓት ተደርጎ ከክርስትና መነሳት በፊት አመቺ ሳይ የሚባል ስርዓት አለ እና ጠቋር ነው ይህን ስራ የሚሰራው ያው የተለያየ አይነት ሂደቶች ይካሄዱበታል ወተቱ ቡናው ምኑ ሁሉ ነገር ተደርጎ ስርዓቱ ይፈጸማል በዛ በያገሩ እንደያገሩ ባህሉ ሊለያይ ይችላል አካሄዱ ልጆቻቸውን በሙሉ ዘጠኙንም ልጆቻቸውን ለአመቺሳ ስርዓት ሰጥተዋል ወይም ደግሞ አስታቅፈዋል እና የጠቋር መንፈስ ወይም ደግሞ ይሄ ደፋሩ መንፈስ እንደዚህ ካረገ በኋላ ምን ሊፈጠር እንደሚችል ውጤቱን ማየት ነው የሚቻለው አባት ሳያውቅ ልጆቹ በአመቺሳ ነው እንትን ያሉት የተያዙት አባት አያቅም ይሄን በደረጉን አያቅም ስላችሁ ከጊዜ በኋላ ነው የሚያውቀው ልጆች ከተወለዱ ካደጉ በኋላ አመቼሳ ስርዓት ተደርጎላቸዋል እኮ ብለው ሴትያ ይናገራሉ ይጣላሉ እንደገና መልሶ አሁንም አይፈልጉም አባት እየው ይመስለኛል እንግዲህ ሙሉ በሙሉ የቤተ ክርስቲያን አካሄድ የቤተ ክርስቲያን ስርዓት መከተል የሚፈልጉ ባይሆኑም ግን ስርዓቱን አልፈልጉትም እና ልጆቻቸው ግን ሙሉ በሙሉ ዘጠኙም አመቺ ሳ ስርዓት ተፈጽሞላቸዋል ከልጆቻቸው መካከል ግን ሁለቱ ያደጉት በሌላ ቤተሰብ ላይ ነው እና ይህንን ስርዓት ምንም እንኳን ቢፈጸምባቸውም አጋጣሚ ሆነው ቤተክርስቲያን በማደግ ባለፈው እንደዚያ ነገር ነግሬያቸዋለሁ በአዳም ልኮ የመለክበት የነበረበት ቤት ውስጥ የሚኖሩ ልጆች እና ከዛ ቤተሰብ ውጭ የሆኑ ደግሞ የዛው ዘር ሆኖ የዛው ቤተሰብ ሆኖ ከዛ ቤተሰብ ውጭ ደግሞ ሲያድጉ ይለያያል በጣም ትልቅ ልዩነት አለው ብዬ በተደጋጋሚ ነግር ልዩነቱ በህይወታቸው ላይ የሚታይ ለውጥ ነው የእድሜ ልክ ለውጥ ነው ገንዘብ ላይ ጤንነት ላይ እድል ላይ እያንዳንዱ ህይወታቸው ላይ ልዩነት ይፈጥራል ይሄ ልዩነት በክርስትና ሃይማኖት ላይም ተጽዕኖ ይፈጥራል በተለይ በመኪሳ ስርዓት ውስጥ የተወለዱ ልጆች እድላቸው ህይወታቸውን ሙሉ በሙሉ በመንፈሱ በጠቋር መንፈስ የተያዘ ስለሆነ ምንም ነገር ማድረግ አይችሉም አይፈልጉምም አይችሉምም ስርዓቱንም መከተል ነው የሚፈልጉት እነዚህ ቤተሰቦች እግዚአብሔርን ለማወቅ ይፈልጋሉ ግን እግዚአብሔርን ያገኙበት መንገድ የተዘበራረቀ ነው አራቱ ልጆቻቸው ፕሮቴስታንት ናቸው ሁለቱ ልጆች ከአያትም አይባሉም በእርግጥ የአያት ወንድም ናቸው ከአያት ወንድም ጋር ነው ያደጉት ያው አያት ማለት መሰለኝ ዞሮ ዞሮ የአያታቸው ወንድም ናቸው እና ከዛ ጋር ያደጉት ስለዚህ ቤተ ክርስቲያን ያዘወትራሉ ስንት ማለት ነው አጠቃላይ አራትና ሁለት ስድስት ሶስት ይቀራሉ ማለት ነው ሶስቱ ብኩን ናቸው ብኩን አንድ ሴትእና ሁለት ወንድ ማለት ነው ብኩን ማለት ደግሞ ቀላል አደለም ቤተሰቦቼ ስራ ይሰራሉ ብኩን ናቸው ገንዘብ ያገኛሉ ብኩን ናቸው ይናገራሉ ብኩን ናቸው ያ ማለት ትዳርም ቢይዙ ከሰው ጋር ቢነጋገሩም ምንም የሚጠም ነገር አልታየባቸውም ማለት ነው ይሄ በመችሳ ስርዓት ወይም ደግሞ በገዳ ወይም ደግሞ በማስታቀፍ የመጣ ጉዳይ ብቻ ሳይሆን አይነጥላውም ዛሩም ቃልቻውም መተቱም ሁሉም ተባብረው የሚሰሩት ስራ ነው ግን ዋናው መሪው በልጅነት ገና ክርስትና ሳይነሱ በፊት ይሄ ስርዓት ሲፈጸምላቸው መንፈሱ ቀድሞ ስለሚገባ የልጆቹን እድል የመወሰን መብትና አቅም አለው የሚበሉትን የሚጠጡትን እያንዳንዱ ነገር ይወስንላቸዋል ሲጋራ ከማጨስ ጫት ከመቃም እንደፈለጉ ሲሰኛ ከመሆን ጋር በተያያዘ ሃይማኖትንም የመዘባረቅ ወደ ሌላ ሃይማኖት የመሄድ በብሄር የማኩረፍ አንዳንድ ነገሮችን የተለያዩ ጉዳዮችን በልብ በመያዝ ቂመኛ መሆን ግልፍተኛ መሆን ቁጡ መሆን እርምጃ ሳያመዛዝኑ በመውሰድ እንዲሁም የመኪና አደጋ በመፍጠር በተደጋጋሚ ሞትን በቤት ውስጥ ዜና በማሰማት ማለትም ይሄ ድንገተኛ አደጋ ማለት ነው በማሰማት የታወቀ ነው አሁንም ይሄ ቤተሰብ ከዛ ጋር በተያያዘ በጣም ከባድ ችግር ነው የሚያስፈራረው እናትየዋ ላይ ሆኖ ልጆቹን በሙሉ ያስፈራራ ነበረ አስተዳደጋቸው ምን እንደነበረ ቢያንስ የተወሰኑትን ሁለት ሶስቱ ልጆች ድንገራችሁ ለምን ሁሉንም ላስታውስ አልችልም የሴቶቹ አስተዳደግ እጅግ በጣም ከባን አንድ አይነት ባህሪን ያላቸው ሁሉም ልጆቻቸው መውለድ ይችላሉ ግን አንዳንዶቹ ያጨናግፍባቸዋል አንዳንዶቹ ደግሞ የተወልደው ልጅ ችግር ያለበት ልጅ ነው የሚወለደው ዘገም ያለ ልጅ ማለት ነው አንዳንዶቹ ደግሞ ወንዶቹ ማለት ነው። አንደኛው ወንድ ወልዷል ወልዶ በሁለት ዓመቱ ሞተበት በየሁለት ዓመት ልጅ አንደኛው ወንድሙ ደግሞ የአንድ ዓመት ልጅ ሆኖ ሞተበት ስለዚህ ሴትዮዋ እስካሁን ድረስ የልጅ ልጅ አላዩም ማለት ነው አይተዋል እንኳን ቢባል ያው የአይምሮ ችግር ያለባቸው ሁለት ልጆች አሉ እነሱ ናቸው እንግዲህ ሴትዮዋ እንደሚናገሩት ከሆነ ምኑን አየሁት ብለህ ነው እንደዚህ ሆነው እየኖሩ ከባድ ነው እንደምታየው አያንቀሳቀሱም ነው የሚሉት ምንድን ነው የሚሏቸው ልጆቻቸውን መሀል ላይ እባካችሁ ከኔ ጋራ እንደዚህ እንደዚህ ቦታ ካሄዳችሁ የሚመለክበት ቦታ ካሄዳችሁ እንዲህ አይነት ስርዓት ካልፈጸማችሁ ጨርሳቸዋለሁ እያላይ ነው ልጆችን ጨርሳለሁ ነው ብለው በድብቅ በንብ ሰው ክፍለ እያንዳንዳቸው ብቻ ነበር የሚናገሩት እና አባትየው ከሆነ ጊዜ በኋላ ሰማ እንደዚህ እያሉ እናትየዋ እንደሚናገሩ ከዛ ተናደው ቤት ውስጥ ያለውን ጨሌ ብድግ አጓውጥ ጣሉት ይሄንን በጣሉት በሀያ ቀን ውስጥ እግራቸውና እጃቸው ታስሮ ቁጫሉ ሰውየው ነግር ይህ ነበረ ኮ እኔ ቤት ውስጥ ችግር አለ እረፍ አትቃወመኝ ብዬ ነበረ ከዛ ሰውየው በጣም ተናደዱ ከዛ ያልመጣ ጉድ የለም ሰውየው በቃ ደፉ መቃወማቸው እንዳለ ሆኖ ቀና ብሎ የመድሃን ያለ እያዩ ጌታ ሆይ እኔ የበአዳም አምልኮ ምን ያረጋል እዚህ ቤት ውስጥ ብዬ ነው የተቃወምኩት ሰይጣን አታምልኩን ያልኩት አንተ እንኳን አታግዘኝም እጅና ግ ታስሮ ለምንድን ነው እንደዚህ የምታይኝ ብለው ሰውየው በማማረር ረጅም ጊዜ ተቀምጠዋል ወደ ስድስት ወር ሰባት ወር ከዛ በኋላ ግን በሰው በሰው ተገናኝተን ትምህርቶች እንዲያዳምጡ አድርጌ ይህን ቤተሰብ የተቀላቀልኩት በሳቸው ህመም ምክንያት ነው ማለት ነው ምንድን ነው የሰጠኋቸው ትምህርት እግዚአብሔርን አያማሩ እዚህ ቤት ውስጥ ተቀምጠው የሚያዩት ነገር ይኖራል ምክንያቱም እግዚአብሔር እግርና እጅን ከያዘ ወይም ጠላት እግርና እጅን ከያዘ አንድ ነገር ልናውቅ ስለተፈለገ ነው የሆነ ማወቅ የሚገባን ነገር አለ መለየት የሚገባን ቁጭ ብለን ማሰብ የሚገባን ስላለ ነው እንዲሁ ስንባዝን የምንኖር ከሆነ ከአንዱ ቀን ወደ አንዱ ቀን ከአንዱ ሰዓት ወደ ሰዓት ከቦታ ወደ ቦታ እየተዘዋወርን ሰንበትን እንኳን ሽረን ስራ እየሰራን ገንዘብ እናገኛለን ግን ጠብ የሚል በረከት የለም። ስለዚህ በረከታችንም ጠብ እንዲልልን ህይወታችንም እንዲስተካከል በመልካም እንጎኑ እንድንሄድ እያንዳንዱ የእጃችን በረከት እንዲባረክልን የግድ ማስታወያ ጊዜ ያስፈልጋል ቁጭ ብለን ማስታወያ ጊዜ ያስፈልጋል እና እጅና እግራችን ስንያዝ ወዲያው ማሰብ ያለብን ስለ ነፍሳችን ስላሳለፍ ነው ህይወት ምንድን ነበረ ለዚህ የዳረገኝ ብሎ ማመዛዘን ያስፈልጋል ይሄን ነገር ነገርኳቸው ትምህርቶችን በፍላሽ ሰጠኋቸው ግን ያንን ፍላሽ የት እንደገባ አይታወቅም ረስተውኝ ዝም ተባባልን በቃ ፍላሹ ጠፋብኝ ብለው ተቆራረጠን ማለት ነው እኔም ያው ካሁን ካሁን አዳምጠ ይደውሉልኛል ብዬ ከራሴ አገልግሎት ጋር ነበር ምሮ ከዛ ሁለት ወር ሶስት ወር ያክል ተራራቀን ማለት ነው ግን የነገርኳቸውን ነገር አረሱም እግዚአብሔር እዚህ ቤት ውስጥ እንዲያዩ የፈለገው ነገር ይኖራል ብዬ ያልኳቸው ነገር አልረሱም አስተውሉ ግድ የሉትም ሁሉ ነገር ተከታተሉ ብያቸዋለሁ እና ሴትየዋ ይገባሉ ይወጣሉ ወዲያ ይላሉ አንቺ ቤት ውስጥ እንደዚህ ነው የምትወዩ ማለት ነው እኔ ቤት ውስጥ ተቀምጭ አይቸሽ አላቅም ምንድነው ሽር ጉድት ያለሽ አንዲ ጓዳ ትገቢ ያለሽ አንዲ ተውጫለሽ እርስ ደግሞ ይላሉ ናትየ ተይዘውም እንኳን መላሶት አይታሰርም እንዲያዝ ድንገረው እንዲ ያሉ ለማንተ ነግሪው እኔ ምን አቅሎታ ላሰሩት ነ ይላሉ ሴትዮዋና በጣም ይፈሩታል ጠቋርን በጣም ነው የሚፈሩት ከመፍራትም አልፎ ደግሞ ያከብሩታል የሚፈልገው ነገር ይፈጽሙለታል እና ቡና እያፈሉ ያጓሩ ነበረ ሲያጓሩ ልጆቹን እጨርሳቸዋለሁ በመኪና አደጋ ነው መጨርሳቸው መጥተው ካልካደሙኝ እያንዳንዳቸው ቡና ካልገዙልኝ አብረኝ ካልተቀመጡ እጨርሳቸዋለሁ ነው የሚለው መንፈሱ ይሄ ነገር በይፋ ወደ ልጆቹ ሲሰማ ጫት የሚቀሙት ልጆች ሶስቱም ማለት ነው ጫት የሚቀሙት እንግዲህ ሁለቱ ወንዶችና አንድ ሴት ጫት ይቀማሉ ዱርዬዎች ናቸው በኩ ናቸው ስራ ቢሰሩም እንኳን ገንዘባቸው እጃቸው ላያበረክትላቸውም እና እነሱ አመፁ አንፈልግም ብለው አንፈልግም ዞር ጊዜ የምንድን ነው እንደዚህ ማን ብለው አመፁ ከዛ የተቀሩት ስድስቱ የተቀሩት ስድስቱ አንድ ዘመድ አለብያቸዋሉ በሽተኛ ሰው እሱም ጭምር ማለት ነው ከሴትዮ አብሮ መቀመጥ የሚታዘዙትን ማድረግ በጣም ከባድ የሆኑ ትዛዞች ነው የሚታዘዙት እኔ ይሄ ነው ብዬ መናገር አልፈልግም ምክንያቱም አንዳንድ ትንሽ ስርአት ነው ተብሎ የሚወሰድ ብዙ ነገር ስላለ ይከብዳል ቤተሰቦቼ ብቻ ዞሮ ዞሮ አቴቴ ጨሌ የምታዘው ነገር አለ የአቴቴ ጨሌ ትእዛዝ በቤት ውስጥ ያመጣውን ጉዳት ለማወቅ የልጆቹን ህይወት ማየት ብቻ በቂ ነበረ ለአባትየውም ለሴትየውም ለሁሉም በቂ ነበረ አንደኛ የሚያጨናግፍባቸው ፅንስ የሚያጨናግፍባቸው ነገር ሁለተኛ ልጅ ከተወለደ በኋላ የሚሞተው ጉዳይ ሶስተኛ የአይምሮ ዘገምተኛ ሆኖ የሚወለዱት ልጆች ጉዳይ ሴትዮዋን አሳስቧቸዋል በሌላ በኩል ደግሞ ማስፈራሪያ አድርገውታል የወላችሁ ስለማትካድሙ ከኔ ጋር አብራችሁ ስለማታገለግሉ እዚህ ምላችሁን ስለማትፈጽሙ ህይወታቸው የተበለሻሸ ነው ይሏቸዋል እንግዲህ ያላገቡት የትኞቹ ናቸው ሶስቱ ልጆች ብቻ ናቸው ያላገቡት የተቀሩት ስድስቱ አግብተዋል ከዛ ልዳር ብለው ሴትየዋ ያገቡትም ትዳራቸው መልካም አይደለም በነጋችን ላይ ግን ከትዳራቸው ጋር ነው ያሉት እነገና ደግሞ የቀሩት ሶስቱ ዱርዎች ደግሞ ቤት ተሽጦ የሆነ ቤት ነበረ አሮጌ ቤት እሱ ቤት ተሽጦ መሬቱ ተሽጦ መተዳደሪያ የተሰጣቸው ተብሎ የተለያዩ ንብረቶች ተሰተዋቸው በተለይ ቪት እንትን ተገዝቶላቸው ተገዝቶላቸው ራይድ እንዲሰሩ ለሁለቱ ለአንዱ ሴትና ለአንዱ ወንድ ተሰጣ ለአንደኛው ግን እኔ እንጨት ነው ብረታ ብረት ነው እንጂ መበየድ ይፈልጋሉ ብሎ ሁለት የብረታ ብረት መበየጃ ማሽን አስገዝቶ ቤት ኪራይ ከፍሎ ብሎ መስራት ጀምሯል እና በዚህ የተነሳ ያልፍልናል ብለው አስበው ሚስት አግብተዋል እንግዲህ ሶስቱ እሷም ገባች ማለት ነው አንደኛው ወንድ ብቻ ሰርግ ሳይደገስለት ዝም ብሎ አገባ የተቀሩት አንዱ ወንድና አንዷ ሴት በአንድ ላይ ነው በአንድ ቀን የተደገሰላቸው ይሄ ሲሆን በአጠቃላይ ስንት ጊዜ አልፏል መሰላችሁ ወደ ሁለት ዓመት እንግዲህ እኔ የዛሬ ስድስት ወር ሳገኛቸው ሙሉ ታሪካቸውን ነው ያውቁት የዛሬ ስድስት ወር ነው ግን ሰውየ ከመታመማቸው በፊት የነበረውን ታሪክ ነው መነግራቸው ያለሁት አሁን ስለዚህ ዘጠኙም አግብተው ነበረ ማለት ነው ዛሩ ምን ማለት ጀመረ የአንዳቸውንም ትዳር አልፈለኩትም የአንዳቸውንም ትዳር አልፈለግኩትም በቃ ሚስቶቻቸውንም ባሎቻቸውንም ፈተው እኔ ምላቸውን እንዲሰሙ ነው የምፈልገዋለ የሚገርማቸው ነገር እንዳለ ያገቡት ደግሞ ሁሉም ያገቡት ደግሞ ሃይማኖታቸውን ጠበቂ የሚያደርጉ ሚስትና ባልን ያገቡት ሁሉም ስለዚህ መንፈሱ አልፈለጋቸውም እንስገድ ነው እንጾም ነው እንጸልይ ነው ከዛ በመጨረሻ ሁሉንም እናትዮዋ ፈታችሁ መምጣት አለባችሁ ብለው በነፍሰው ከብ ሲነገሩ እንዲ አብዳለች ማለት ነው በቃ አንዴ ጨሌ ያምልኩ ትላለች አንዴ ቡና ላይ ተገኙ ትላለች በቃ መከራችን እያሳየች ነው ሁን ባል አንሰማትም ሲሉ ከመካከላቸው አንዱ ሞተ ከዛ ቡና ላይ አጓራ ነገ የምታዩት ነገር አለ ብሎ ተናግሮ ነበረ አጓርቶ ተናግሮ ነበረ ከዛ ተደዋውሎ አረ እንደዚህ እያለች ነው ማየ ባካችሁን ይሄ ነገር እስቲ ሲሉ በማግስቱ መጠጥ ቤት ጠጥቶ ነው የመጣው የሚባለው ጠጥቶ መጣ ከዛ ሆዴና መመኛ አስታወከ ገቢቱን ሙሉ ሲያስታወካደረ ደረ ጠዋት አርፎ ተገኘ የትኛው ነው ቪትስ የተገዛለት ልጅ ማለት ነው ገንዘብ አገኘው ብሎ ሲበላ ሲጠጣ ሲያጭድ ቆይቶ ትዳሩም አልተሳካለትም መከራውን እያየ ነበር እንዲያውም ጭራሽ እኔ እንዲያውም ማቀው ብዙ ጊዜ ወሲብ ከፈጸሙ በኋላ የሚያማቸው ሴቶች ነበሩ የዚህ ልጅ ግን እሱ ነው የሚያመው እና ወሲብ ከፈጸመ በኋላ ይታመማል ቀሚስ ነው የሚለብሰው እንዲያውም ቀሚስ ለብሶ ነው የሚንቀሳቀሰው ከመታመሙ የተነሳ እጅግ በጣም ነው የሚሰቃየው ያለቅሳል እናቱ ራሱ ይሄን ነገር ከየች ጊዜ ጀምሮ እንዲም እንትን ያደረገችው ማመሳከሪያ በቃ ይሄ ልጅ የወላችሁ ስነግራችሁ አልሰማማላችሁ ነው የሚሉት አሁን ነገር ሲፈጠር አልሰማማላችሁ ነው የሚሉት ግራ ሲገባቸው የወንድማቸው መሞት ከሰሙ በኋላ ፈርተው ከለቅሶ በኋላ በቀናት እናት የምትላቸው መስማት ጀምሮ አንዱ እየፈታ ሲመጣ አንዱ እየፈቱ ትዳራቸውን እየፈቱ እቤቴ ይምጡን የተባለው እቤቴ ያለው ያጓራው መንፈሱ አባትየው እግራቸው ታስሯል ቀድሞ ምንም ነገር እንዳይናገሩ አልጎ አስሯል እንዳይማቱ ምንም ነገር ነው ያለቅ ሳሉ አባት አንቺም ተፋተሽ መጣሽ አንተም ተፋተህ መጣህ ይላሉ አዋ አባዬ እናታችን የምትለን ካልሰማን ሰማን ድጋሚ መሞታችን ነው እኛ መሞት አንፈልግም እስከዛሬስ እናታችን እኛ ሳናቅኮ ብሉ ጠጡ እያለችን ያው የጣወቱን ምግብ ወይም ደግሞ የዚህን የጠቋርን ምግቡን ፈጫሳው ምኑ ምኑ ስታበላን ነበር እና ምንም አልሆንም ስለዚህ አሁን ብናደረገው ምንም ችግር የለውም ብለው ነው እነዚህ ልጆች የመጡት ተነጋግረውበት አረ ችግር የለውም ብሎ ተግባብተውን ይመጡት እና አባትየው ግን በዚህ ጉዳይ ላይ ምንም አልተስማመመ ሊሞት ይደርሳሉ ይነቃሉ ሊሞት ይደርሳሉ ይነቃሉ አንድ እጃቸው ብቻ ለምትሰራው ግራጃቸው ብርጭቆት ይዝላቸዋለች ይጠጡባታል ሻ ይጠጡባታል መጉረስ እንኳን አይችሉም ይንቀጠቀጣል ማን ነው የሚባለው ምግብ መያዝ አይችልም ምግብ መያዝ አይችልም በግራጃ ያለመደ ሰው እንዴት አጎነ የሚባለው እና በዛ ላይ ደግሞ እርጅና የሚባልም ነገር አለ ዘጠኝ ልጅ መውለድ ቀላል አይደለም በስተርጅና ነው ያገቡት እና ሲያ ትንሽ ወጣትነትም አለባቸው ስለዚህ ሙሉ ቤተሰብ ትዳር ፈቶ መጣ ማለት ነው አፈታታቸው ደግሞ የሚገርም የሚገርም አፈታት ነው በጣም የሚያሰቃይ በቃ አንዷ ትዳሯን የፈታችው ባሏ ምንም ሳያረጋት እንዲሁም ቅርብ ጊዜ አንድ ወንድሜ ነግሮ የነበረ ምንም ሳላጠፋ ነው የመጣችብኝ ምንም ምንም ሳላጠፋ ገንዘብ ተፈድራ የሚብላኝ ከቤት የወጣች አለብቻ ዞሮ ዞሮ ወንድማችንን እግዚአብሔር እንዲረዳው ትዳሩ እንዲመለስለት ጸልዩለት በጣም የሚያሳዝን ሰው ነው ቢሮ የመጥ ሲያወራኝ የነበረው እጅግ በጣም የሚያሳዝን ባለሀብት ነው ያለ ምክንያት እንዲሁ ምንም ነገር ሳያጎድል በትዳር ላይ ይሄ ሳይባል ትዳርን በትኖ መሄድ በጣም ከባድ ነው ግፍ ይቺ ልጅ ምንድን ያደረገችው ትዳሯን ስትበትን አላወራች አልተናገረች ምንም ነገር አላለች በቃ በኔና በአንተ መካከል ያለው ነገር ይብቃን ስትለው እሱም እሺን ያለው ይብቃን ውሽ በቃሽ ለምንድነው ምንፋተው ብለ እንኳን አጠይቅም አለች አልጠይቅም ምንም አልጠይቅም ለምን ስትለው አይ በቃ አልጠይቅም ማቀው ነገር ስላለ ነው ብሎ ግግም ማለት እስካሁን ድረስ አልተናገረም በቃ ግን እስካሁን ብቻውን ያለው የሰው ምንም ነገር ተጨማሪ ያደረገው ነገር የለም አንደኛው ልጅ ደግሞ ሚስቱን ሲፈታት ደግሞ እየደበደባት እየመታት ምን እያላት እንዴት በማድረግ ነው በቃ እንድጠላው በማድረግ እያለቀሰ የመጣው እያለቀሰ በቃ ሳይፈልግ ማለት ነው ልጆቹን ውድትቶ የመጣል አንደኛው ደግሞ የአይምሮ ዘገምተኛ ልጆች የተወለዱት አባት ልጆቹን ትቶን የመጣው ሚስትን ትቷት መጣ በቃ እየተቀሩት ደግሞ ትዳራቸውን ፈቶ የመጡበት መንገድ በሶሰኝነት ነው ገንዘብ አይሰጠኝም ይቅማል ያጨሳል ቤቱን አያስተዳድርም ምናም በሚል ሰበብ በተለያዩ የሱስ ጉዳዮች ትዳርን ባለማክበር ሰበብ ትተው መጠዋል ማለት ነው እነዚህ ሙሉ በሙሉ ቤተሰብ ነቅሎ የመጣው በምን እንደሆነ ሙሉ መናገር ያልፈለግኩ ታውቄ ነው ለመሰላችሁ ከልባቸው ያናገሩኝ አምስቱ አምስቱ ብቻ ናቸው አንደኛውም ብዙም አልነበረም አምስቱ ብቻ ናቸው በደንብ ያናገሩ ስለዚህ ያን ያክል እንዲዘረዝርባቸው ማይፈልጉም ሊኖሩ ይችላሉ ማለት ነው ኤንዌስ ምንድን የሆነው ዘጠኙም እቤታቸው መጥተዋል የአይምሮ በሽተኛውም እቤት ውስጥ አለ በሽተኛው ይቅርታ ታማሚ አለ እዛ ቤት ውስጥ ብያቸዋሉ ዘመድ አጠቃላይ ሙሉ ቤተሰብ ቁጭ አለ ማለት ነው አስራ ቤተሰብ ቤት ውስጥ መጥቶ ቁጭ አለ እናትያ ጋር ተፋጠጡ ማታ ማታ ሁሉም ከስራ ሲመጡ ቡና ይፈላል ቴሌቪዥን ፕሮግራም ካለ ይተያያሉ ግን ከልብ አይደለም የሚነጋገሩት ነገር በሙሉ በላይ ነው አባት እየቁ ብሎ ማልቀስ ነው ምንሆና ሆነ አባዬ ለምን ደ ሰው እኔ እናንተ ነገር እያሳዘነኝ ነው እጅግሬ እጅግሬ ቢሰራ ሁላችሁንም በጥፊ ብዬ ወይም እንደ ወንደምንም ብዬ ሽማግሌም ልኬምን ብዬ አናገር ነበረ መልሳችሁ ነበር ወደ እየተዳራችሁ ይሄ የእናታችሁ መንፈስ ነው የሚጫወትባችሁ ይላል አያ አባዬ እንግዲህ እናታችን አርጉ ያለችን ነገር የምናደርገው ከሞተብን ወንድማችን አንጻር ነው እና ወንድማችን ሞተብናል ያውን አስር ነበርን ዘጠኝ ሆነናል ዘመዱን ጨምር ማለት ነው ከዘጠኛችን ውስጥ ደግሞ ስምንታችን ትዳራችን ፈተን መተናል በሽተኛው ቤት ውስጥ ያለው ያው አላገባም ምን ማድረግ አይቻልም ስለዚህ ምን እናርጋሉት አስተውሉ ይሄ በጣም ከባድ ነገር ነው በጣም እግዚአብሔር የማይከብርበት እግዚአብሔር ስም የማይጠራበት ሰይጣን የሚፈራበት የሚከበርበት ቤት ይሄ ነው ውጤቱ ብትችሉ ወደ ሌላ ሃይማኖት የሄዳችሁ በእንደዚህ አይነት ቤተሰብ ውስጥ ያላችሁ ብታስተውሉ ደስ ይለኛል ለምን አዳልሞቴ የሚባል መንፈስ ትልቁ ስራው ይሄ ነው ቤተሰብን በአመቺሳ ከከፋፈለ ወይም ደግሞ በአመቺሳ ካሳቀፈ በኋላ ሃይማኖትን ማስቀየር ወደ ሌላ እምነት መውሰድ እንደገና ደግሞ ሶስት አራት ሃይማኖት መቀያየር በትዳር አለመባረክ በልጆች አለመባረክ በገንዘብ በጤንነት አለመባረክ ይህ ሁሉ የአመልኪሳ መንፈስ ውጤት ነው ዱቢፍቱ የሚባል የሙታን ሳቢ ቦታ ላይ በመሄድ ራሱ እድላቸውን ጠይቀዋል ሴትየዋ ዱቢፍቱ ማለት ሙታን ሳቢዎች ነው በማስነሳት የሚያናገሩ ሰዎች አሉና እና ምንድነው የእኔ ልጆች አፈንታ ብለው ሲናገሩ ያው መንፈሱ ስለሆነ የሚናገረው ልጆችሽ በሙሉ አንቺን እንዲሰሙ አድርግ ኔ ባንቺ ውስጥ እናገራለሁ ቡና አፊ ከዛ በኋላ እኔ መጣለሁ ነው የሚለው መንፈሱ ከዛ ቡና ይፈላል ሴትዮዋ ማጓራት ይጀምራሉ ፀጉራቸውን ያወዛውዛሉ አንተኛው እንዲሆናል አንተኛው እንዲሆናል እያለ እያንዳንዳቸውን የገጠማቸውን ችግር ይናገራል አዎ አንተኛው ከሚስት ውጭ እንደዚህ እንደዚህ ትሄድ ነበር አዎ በትዳር ደስተኛ አለም አሁን ኔ ነኝ ያረኩት ይለዋል ከዛ ለምን እማየ ለምን ይላል አንተ እኔ እናት አደለውም እኔ ማናገር የእናት አምላክ ነኝ ይለዋል እና ይቆጣል እኔ እናት አደለውም ይላል ጥራሽ በድብቅ ያደረጉትን ኃጢአት ሁሉ መንፈሱ መናገር ጀመረ ከዛ ፈሩ በቃ እርስ በርስ ወንድማማቾች እንዲሁም ኃጢአታቸው ተገለጠ አንደኛው ወንድም አንደኛው ያደረገውን አንደኛው አንደኛው ያደረገውን ሁሉ መናገር ጀመረ አንቺ ለምንድ ነው እህትሽ ላይ እንደዚህ አሰብሽባት ይህን ይህን ነገር አላደረግሽባትም ይሄ አንቺ የኔ ልጅ ሆነሽ በእኔ ቅፍ ውስጥ ሆነሽ ነው ይህን የምታስቢው ድሮንም ሀብቱን የሰጠውሽ ራሴ ነኝ እንዴት እኔ በሰጠውሽ ላይ ትቀኛለሽ እኔ የሰጠዋት ደሷም የሰጠዋት የኔ ነኝ ሀብቱን የሰጠዋት ለምንደ የምትቀኙ ከፈለግኩ ይነጥቅሻሉ አላት ዝም አለች ለካ ዝም ያለችው ብላ ይ የጥርጣሪ ነገር ነውእና በዛው ሳምንት ውስጥ የሚገርማችው ነገር ተንኮታኮተች በዛው ሳምንት ኪሳራ ደረሰባት ከዛ ደንግጣ ማዬ ሀብቱን ልቀማሽ ይችላል ብሎ በሚናገርበት ሰዓት እኔ በልቤ አሹፌበት ነበረ ሀብትን ቀምቶኛል ለምኝ ሊ ማለት ጀመሩ ልጆቹ ከዛ እናትያም ቤት ውስጥ ለልጆቻቸው መጠንቆ ልሉ ጀመሩ አንቴ የምታገባት ከዚህ በኋላ ሶስት ልጅ የምትወልድልህ ነው የምታገባው እና እኔም ማዘህን ነው የምታገበው ብሎ በስራ አጋጣሚ የምታገኛትን ጥቁር ሴት ጉንጫ ምልክት ያለባትን እያለ በጥቆማ ነው የሚነገረው የሚገርማችሁ እንደተባለውም እንዲች አይነት ሴት ነው ያገባው የተቀሩትን ግን ምንም አይነት ጥቆማ አላደረገም የሚቀርቧችሁ ሰዎች ላይ እኔ መንፈሴን አሳድራለሁ የምታገቧቸው ሴቶች የምትቀርቧቸው ሴቶች ይሆራል አንተ ግን በተለይ የምታገባትን ሴት እኔን የምነግርህ ብሎ ጉንጫ ምልክት ያለባትን ሴት ብሎ አስቡት እንግዲህ ይሄ በጣም ከባድ ነው ደግሞ ጉንጫቸው ላይ ምልክት ያለባቸውን ሴቶች አይታችሁ አንችንሽ እንዴ ለዛ ለመንፈሱ የተገበር ብላችሁ እንዳትሉ ምን ምልክት እንደሆነ አልተናገርኩም እና ይሄ በጣም ከባድ ነው ልጆቹ ከእግዚአብሔር መስመር ወጥተው በሴትዮዋ መስመር መከተል ከጀመሩ ሁለት ዓመት ተቆጠረ ማለት ነው ከዛ በፊት የነበረውን ታሪክ ነው እንግዲህ እኔ ከስድስት ወር በፊት የነበረውን ታሪክ ነው የምታርክላችሁ አባትየውን ካገኘኋቸው በኋላ ከቀረቡባቸው ጊዜ ጀምሮ ያለውን መጨረሻ ላይ ነግራቸዋሉ እና ከዚህ ከልጆቹ እድል ጋር በተገናኘ ከቡና ማፍላት በኋላ ማየ እንደዚህ ብለሽና ልኮ እንደዚህ አልሽን ልኮ ሲነግሯቸው ያለቅሳሉ ሴትየዋ እኔ እንግዲህ ምን ላርግ እኔ እንዳይገልብኝ ልጆቼን እንዳይገልብኝ እኮ የሚለውን ነገር እናርግ መቼም የምታገቧቸውን ካመጣ ምንም ካልተተናኮልና ልጆቹን ካልነካቸው ዝም ብላችሁ ተቀበሉ የሚመጣውን ነገር ማለት ጀመሩ ከዛ እነዚህ ሶስት የነበሩት ዱርዬ ከነበሩት ሁለቱ አንዱ ሴትና አንድ ወንድ በዚህ ጉዳይ ላይ በጣም የተለየ ሀሳብ ያላቸው አመፀኞች ናቸው የተቀሩት ደግሞ እነዚህ ከሀያታቸው ጋር ደግሞ ያደጉት ሁለቱ ወንዶች ሀሳቡን አልተቀበሉትም በቤተክርስቲያን ያደጉም ቢሆንም ግን ፍርሃት ስላለባቸው ነው የመጡት የአባትና የእናት ጉዳይ ነው የመጡት ግን ተቃውሞ አለባቸው መንፈሱም ራሱ ይፈራቸዋል የሚገርማችሁ እናንተ ነገ ትከዱኛላችሁ ከእናንተ ጋር ምንም እድል ጉዳይ የለኝም የምትቀርቧቸውን ሴቶች ግን በእነሱ ላይ ግን ስራ ነው የሚላቸው እና ሁለቱ ወንድማቾች በጣም ይነጋገራሉ ይሄ ነገር እንዴት ነው ግን ገራ ገባን እኮ በእኛ ላይ እንዴት ነው ስልጣን የሚኖረው ለምንድን ነው እንደዚህ የሚገዙለት ብለው መቃወም ጀመሩ እና እኛ አባት እነዚህን ሁለቱ ልጆች ይቀርቧቸውና እስቲ ከቤተ ክርስቲያን በር ላይ ሄዳችሁ አንዳንድ ነገሮችን ስዕሎችን አምጥሳችሁ ከፊት ለፊት ይለጥፉልኝ ይላሉ ከፊት ለፊታቸው ይለጥፍላቸዋል እኔ ደግሞ ያን ጊዜ ሲሄድ መቁጠሪ አምጣልኝ መቁጠሪ ሰጥቻቸው ነበረ በዛች እጃቸው እግራቸውን እጃቸውን ሰውነታቸው በሉ ይቀጠቅጣሉ ያሻሉ ይዳበሳሉ ይጸልያሉ በቃ ወደ መንፈሳዊ ነገር ማተኮር ጀምሮ እግዚአብሔር ሆይ ውስጥ ካለው መንፈስ አድነኝ እባክህን እያሉ መማፀን ጀመሩ እና ስልክ ቁጥሬም ጠፍቶባቸዋል ምንም የኔ ማድራሻ ያቁትም በምን እንገናኝ ከነገርኳቸው ከዛን ጊዜ ጀምሮ ቤተሰቡ እንዳልኳችሁ ሙሉ በሙሉ ትዳሩን ፈቶ መጥቶ ቤቱ ተሰባስበዋል እንትን ማህበር ነው የሚመስለው ጸዋ ማህበር ተሰብስበው ስታያቸው የሆነ ሊዘምሩ ወይ እንደ የሆነ ስብሰባ ሊሰበሰቡ የተዘጋጁ ሊመስሉት እንጂ ቤተሰብ አይመስሉም በጣም ከባድ ነው አንድ አንድ እናት ሙሉ ልጆቿን ሙሉ ቤተሰቦቿን በመንፈስ ተቆጣጠራ ቤት ውስጥ ስታመጣቸው በጣም ከባድ ነገር ነው በሌላ አገላለጽ ደግሞ የእናታቸውን ቃል ሰምተው ትዳራቸውን ፈተው መምጣታቸው በጣም የሚገርም ነገር ነው ልጆቼ ትዳራችሁን ካልፈታችሁ ትሞቱብኛላችሁ ገላቸዋለሁ እያለኝ ነው ብለው ሲናገሩ እሺ ብለው ሰምተው መምጣታቸው ራሱ ይገርማል ምክንያቱም መንፈሱ ከማህፀን ወደ ልጆቹ እንዴት እንዳለፈ ማሳያ ነው እንዴት አንድ በታቸው ላይ ሆኖ እንዲያዳምጡ ማድረጉ እነዚህ ሁለቱ ልጆች ግን አባታቸውን በመንፈሳዊ ማንኛውም አገልግሎት ያገለግሉታል እና ይታመማ አንደኛው ጨጓራ በስተኛ ነው ጨጓራ በጣም ይታመማል ተቃጥሏል በቃ ሰውነቱ በሙሉ ነደድኩ ነው የሚለው ግን በቃ ለመታከም ሞክሮ ቢብሎት ጸበል እየጠጣ ምን እያለ እያስታመመው በበሶ በምን በምን እያስታመመው ነው ራሱን የሚያገለግለው እኛ አባት ናቸው እንግዲህ አሁን ለቤቱ ትልቅ የጀርባ ጥንት የሆኑት ለእናትየዋም መለወጥ ምክንያት የሆኑት እኛ አባት ምንድን ያደረጉት እኔን ለማግኘት ነው የሞከሩት ምክንያቱም ብዙ ነገር አውርቻቸዋለሁ ልጆቹ ሙሉ በሙሉ ትዳራቸውን ፈተው እንደመጡ ሊነግሩኝም ይፈልጋሉ እንደሚሆንም ቀድሞ ያውቆ ነበረ ከዛ ሁሉ ጋር በተያያዘ ደግሞ ሀብት ንብረታቸውን ማንቀሳቀስ ስላልቻሉ አካውንታቸው ሁሉ ነገራቸው ሁሉ በቃ ስለተዘጋጋባቸው እጃቸው እግራቸው ባለመስራቱ የትም መንቀሳቀስ ባለመቻላቸው ሁኔታዎች በጣም አስደንግጠዋቸዋል አስተርቷቸዋል ባፋቸው በአፋቸው መጸለይ በአይናቸው ማልቀስ ነው የጀመሩት እና ዋጋ ደግሞ ያለው ትልቁ ችግር ደግሞ ምንድን ነው አንድ ሰው ልጆቼ እንዲሞቱ ነው የምታሟርተው እኔ በህይወት እንዲቆዩና በአይናችን እያየናቸው እንኳን እኛ ቀድመን እንድንሞት ነው የምፈልገው ታዲያ ልጆቹን ለሴጣን ገብረሽ ነው እንደኛ ቀድመን እንድንሞት አሁን እኮ እያረግሽ ያለ ነገር በጣም ከባድ ነገር ነው ብለው ሲናገሩ ሰውየው ጭራሽ መላሳቸው መተሳሰር አንደበታቸው በታቸው መያዝ ጀመረ ለምን እየተናገሩ ነው ያሉት አሁን እግዚአብሔር ዝም ብለ ተመልከት እያላቸው እንደሆነ ነው ተስፋ ማድረገው ለምን ተነጋግረናል እግዚአብሔር ዝም ብለ ተመልከት የሚላቸው አፋቸው እንዳይናገር አፋቸውን መያዝ ጀምረ መኮለታተፍ ጀምር ለጫቸው መዝረከርክ ሲጀምር በቃ ይህ ሰው ምንም አያገለግልም ብለው እንግዲህ እንደ እንትን ስለቆጠሯቸው እንደ ፓራላይዝ ወይም ደግሞ እንዳይምሮ ዘገምተኛም ስለቆጠሯቸው ሰራተኛ ተቀጥሮ ምግብ የምታቀርብላቸው በቃ የመጸዳራት ነገር ሲሆን ብቻ ሚስትየዋ የሚያገለግሏቸው ያው መቼም ባል ናቸው የዘጠኝ ልጆቻቸው አባት ስለሆኑ ምንም እንኳን ቢቃወሟቸው ተቆርጦ አይጣለም ምንም ማድረግ አይቻልም እና ያስታምሟቸዋል እንዲጸላዱ ያረጋቸዋል የተለያዩ ነገሮችን ያገዟቸዋል ግን እየረገሟቸው ነው ሰውየው ማለት ነው አንቺን እንደው አንቺን ወስዶ ልጆቹን ቢያተርፍልኝ ደስ ይለኛል ልጆቹ ሴጣንን ከሚያመልኩ እኛን ሁለታችንን ጠርጋ ጎቢ ውስጥን ይሻልናል ይላሉ ይሄን አንድ በታቸው የዘጋባቸው ከዛ ልጆቹ ሙሉ በሙሉ የእናታቸውን ቃል መስማት በጀመሩበት ሳምንት ወይም በዛ ወቅት ስለሆነ የተገናኘ ነው ከኔ ጋርም ራሱ ተሰባስበን እንድናወራ ይፍቀዱልኝ ያልኳቸው ምንም ነገር ብትናገር አንስማማም አይሆንም እኔ የምላቸውን የሚያደርጉት ልጆቼ እንዲተርፉ ይፈልጋሉ ጾሙ ጸልዩ ስገዱ እያልክ ጸበል ቦታ ሂዱ እያልክ ልጆቹ ልገልብኝ ነው አሉ ከዛ በኋላ ነው እንግዲህ ከዛ ቤት የቀረቡት ብዙ ተነጋግረናል ያው ስቅር ማለት ነው ከዛ ቤት ሶስት ወር ምናም ብያቸዋሉ እኛ አባት የቤት ሰራተኛቸው ብቻ ነች የምታገለግላቸው ማገልገል ብቻ አይደለም የምታስብላቸውም ጭምር ማለት ነው ሰራተኛዋ እየመጣች የምትነግራቸው ነገር አለ ለእኔ ጠቋር የሚቀድምልኝ ከሆነ እፈተዋለሁ አስፈተዋለሁ ብሎ ሴትዮ ይናገራሉ እንዴ ታዲያ ፈቺውና ሳሪ እርሶ ከሆኑ ታዲያ ምንድን ነው ጥቅሙ ባለቤቶት ያሰሩት እርሶ ነት ማለት ነው ሲባል ጊዜ እንዳይቃወመኝ ብዬ ነው እኔ በልቤ አስቤ ነበረ ግን እሰርልኝ ብዬ ባፊ አልተናገርኩም የልቤ ምኞት ፈጽሞልኛል ይላሉ ስለዚህ ይህንን መንፈስ ሙሉ በሙሉ ይንከባከቡ ተማትነኝ ሴትዮ ልጆችሽን እጨርስብሻለሁ ብሎ የሚያስፈራራቸው በዘመዶቻቸው ሞት ነበረ ዘመዶቻቸው ሞተዋል ወደ ስንት ነው ሙሉ ቤተሰብ ሰርግ እየሄዱ እያለ አሁን ቅርብ ጊዜም አንድ ሙስሊም ወንድማችን ሙሉ ቤተሰቦቹ ሞተውበታል እህቶቹ ዘመዶቹ ሞተዋል እና ካሊድ ይመስለኛል ካሊድ የሚባል አንድ ሙስሊም ወንድማችን በሚዲያ ላይ እንደምናየው ሙሉ ቤተሰቦችን ጨርሷል እና እኚህ ሴትዮም በዘመዶቻቸው ላይ እንደዚህ አይነት እልቄት መጥቶባቸዋል እና የገሊትን ልጆች እንኳን አታየው ለድግስ ሄደው በዛው ተገልብጠው እንደሞቱ ሁሉም አባታቸውንና እናታቸውን ይቃወሙ ነበር እዛኛው ቤት ደግሞ ሁለቱም ባልና ሚስት ተስማምተው ነበር የሚካድሙት እና ስለሚቃወሙ ነው የሞቱት ብለው እንደ ማስፈራሪ አድርገውም ያመጧቸው የቤተሰቦቻቸውን ታሪክ በመናገር ነው እና ሴትዮዋ ። መንፈሳዊ ነገር ምንም ነገር ባለማወቃቸው የተነሳ ጠቋርም ብቻ ፈርተው ተቀምጠዋል ምንም አይነት እውቀት የላቸው መንፈሳዊ እውቀት የሚያውቁት ሰይጣኑን ነው የሚያውቁት ያንን ባህል በቃ ያንን አካሄድ ብቻ ነው ስለዚህ ልጆቻቸውን ማስፈራራታቸውን ቀጥለውበታል ማለት ነው እና አባትየው በተኙበት ሳይፈቱ ማለት ነው እዛው በተኙበት በአንድ በታቸውም ተይዟል ለጭ እየተዘከረከ ሲያስቸግራቸው ባሉበት እዛው ባሉበት በልባቸው መጸለይ ጀምሩ እንባቸው ይወርዳል ቀኑ ሙሉ ይወርዳል ሰራተኛው መታ ትጠርጋለች አባቴ ለምን ያለቅሳሉ ትላቸዋለች ከዛ እንደምንም ብለው እንደምንም ተኮራትፈው እየጸለይኩ ስለሆነ ነው እንደሱ አትበይኝ ይላሉ ከዛ ቀን ጀምሮ ይሄ ነገር ስለነገሯት በቃ እንደምንም ብላሷም ታግዛቸው አጠገባቸው ሆና ሳኔ ጎልጎታ ትጸልያለች እንዲያውም በአሽሙር ሴት እያሉ ተናግራለች መጸለይ ስጀመር ምናሏት እጅና ግሩ ከተፈታለች አግቢው ሰጥቼሻለሁ አግቢው አሏት ተናደውባት ማለት ነው እንዴት እንደዚህ ዬ የእርስን ባለቤት እንዲፈቱ በመጸለይ ነው ምን እንትንት ያለሽ የቤቱን ስራ ትተሽ ነው ዛመተሽ ቁጭላሽ አንቺ ቄስ ነሽ ወይስ ዲያቆነሽ ምንድንሽ ምተሽ እዚህ እያሉ ለመነካከት ይሞክራሉ ልጅቷ ሞራላ ለመንካትእና ሰውየው ደግሞ ዞር ብለው እያዩት እንግዲህ ኮልታፋ ናቸው ለሀጫቸው እንደምንም እየተዘከረከም ዝምበይ በይ ነው የሚሏት ዝም በቃ ይሏታል እሷ ትበሳጫለች ተበሳጭታ ደግሞ ጸሎቱን ስታንብ ደግሞ አይሳካላትም አንዳንድ ቀን አያችሁ ሰይጣን የሚሰራው ስራ እየጸለይን እያለ ልጆቻችን እግራችን ስር ወዲያ ሲንቀሳቀሱ ነገር የሚፈልገን ሰው ካለ ባል አልጋ ላይ ተኝቶ ወይም ሰው ፋ የሆኑ የቴሌቪዥን ድምፅ የጨመረ ወይም ሚስት በንዝንዝም ሊሆን ይችላል በአንዳንድ ነገር በመተንኮል አይምሯችንን ለመስረቅ ይሞክራል ዲያብሎስ በእነሱ ላይ አድሮ ከኛ ይወጣና አጠገባችን ላይ ያሉ ሰዎች ላይ አድሮ እኛን ለመረበሽ ይሞክራል ለምን በንጹ ልባችን እንዳንጸልይ አይምሯችንን ለመረበሽ ለማወቅ ነው ይህ ምንም ጥቅስ አያስፈልገውም በቃ የታወቀ ነገር ነው ጥቅስ እየጠቀስኩኝ ባስተምራችሁም ታውቁታላችሁ ማቴዎስ ወንጌል እንዲ ያለ ሉቃስ ወንጌል ዘፈጥረት እያኩኝ ብነገራችሁ ምንም የሚጠፋችሁ ነገር የለም ግን ተረዱት ስ ያወቁት አሁን አይምሯችን ንጹህ ሰሆኖ ስንጸልይ የምናገኘው ዋጋ ምን ያዝ እንደሚሆን ስለዚህ አባስየው ላይ አባትየው ላይ ያለው የእግዚአብሔር መንፈስ እየተገለጠ መጣ እግዚአብሔር መንፈሱን እየገለጠ መጣና በህልም ምን ይታያቸዋል ያሰርህ ጠቋር አይደለም እኔ ነኝ ያሰርኩ አንድ በትህንም የዘጋሁት ሁሉ ነገር ያደርጉ እኔ ለቤቱ የምትጸልየው እየተናገር ካለም አፍህ ቢከፈት ክፉ ነገር ስታይ ትናገራለህ አፍህን ግን በልብህ ነው ሁሉ ነገር የምታስቀረው ሰይጣን እንዳይሰማ ነው ልብህ ውስጥ ያለውን ሀሳብ አያውቅም ብሎ እግዚአብሔር አናገራቸው በማዳያድረው በቤተክርስቲያን ውስጥ ባለ የመድኃኒ ያለም ስዕል ያድሩ ቤተክርስቲያን ውስጥ የወስዳቸውና በህልማቸው መድኃኒ ያለም ስዕል እያዩ አፉ ብቻ ነው ሲንቀሳቀስ የማየው የሚሉት በጣም ደስ የሚለው ነገር ደግሞ እጁ ላይ የተወጋ ምልክት ያለበት እንደገና ደግሞ ምንድነው ያለም ያለምስል በንትን የተሳለው በሚያብረቀርቅ ነገር የተሳለ ስዕሉ ራሱ እዛ ቤተ መቅደስ ውስጥ ያለው ስል ያውቆታል ሳቸው ስዕሉ ራሱ ትክክል ራሱ እያየሁት ነው የሚሉት በቤተ መቅደሱ ላይ አለን ያሉኝ እና ያብረቀርቃል በህልሜ ግን ሳይው በጣም ብርሃን ጨምሮ የሚያንጸባርቅ ሆኖ ነው የማየው የሚሉት እና አፉ ይንቀሳቀሳል ሌላ ሰውነቱ አይኑ አይንቀሳቀስም እና እኔ ነኝ ሰውነትህን ያስኩት ለቤቱ መጸለይ ያለብህም አንተ ነህ በመስገድ በመጾም በመጸለይ የሚዳንበት ጊዜ አለ አሁን ግን አንተን እፈልግሃለሁ ብሎ እግዚአብሔር አስቀምጧቸዋል ማለት ነው ለሁሉም ጊዜ ስላለሁ ከዛ ሽማግሌም ስለሆኑ ተቀምጠው ልባቸው ሰከን ብሎ እንዲጸልዩም ስለፈለገ ነው እረፍትም እንዲያገኙ ስለፈለገ ነው ትንሽ የሚያሳቅቀው ምንድነው ነው ሽንት ቤት መጸና ሲፈልጉ እሱ ነው ትንሽ የሚከብዳቸው ሰው የሚያስፈልጋቸው ጉዳይ ላይ ነው ትንሽ የሚከብዳቸው ሰራተኛዋም እናትየዋ መጠበቅ አቁማ እሷ ራሷ ሁሉ ነገር ማስተካከል ጀምራለች እና ለጽድቅ ይሆነኛል ትላለች ለምን ታማ ጸበል ቦታ ላይ እንደነበረች ነገረች ያውቃለው አንዳንድ ነገሮች የታመመ ሰው ማስታንም ዋጋ አለው ብለ ነው ማስበው ነው በጣም ደስ የሚል አመለካከት ነው ቤት ውስጥ የታመመ ሰው ካለ ነገረኛም ቢሆን ቁጡም ቢሆን ያንን ሰው ለቁም ነገር ማብቃት በጣም በጣም መታደል ነው በስንክሳር ላይም አለ እንደዚህ በጣም አደገኛ ክፉ የሆነን ሰው ችሎ ታግሶ በመቀመጥ የሚዳንበት ሁኔታ አለና ለክብር ያበቃል ሌባን ታግሶ መቀመጥ ራሱ ሌባን የሚሰርቀን ሰው ታግሶ መቀመጥ ለክብር ያበቃል ወደ ሌላ ታሪክ ውስጥ ከሚገባባችሁ ታሪኩን ሊቀጥልላችሁና ምንድ ነው እኚህ አባት እንባቸው ይፈሳል እንባቸው ይወርዳል እና አንድ ቀን በጣም አዝነው ነበር ጠዋት ሲነሱ ጉንጫቸው ላይ እንባቸው እየወረደ ሰራተኛዋ ከእንቅልፋ ተነሳ ስታያቸው እያለቀሱ ነው ለምንድን የሚያለቅሱት እርሶ ብላ በእጇ ጠርግ ስታረጋቸው ያንን ህልም ባዩበት ቀን ነበረ ከዛ በጣም ደነገጠች ፊታቸውን ስትጠርጋቸው ተቃጠለች እ አቃጠለ ምድጃ እንደነካች ነው የሆነችው ይሄ እሳት ስትነኩ የሚያቃጠላቸው እጇን ወዲያውን ብድግ ያደርገች ና አይዞሽ አይዞሽ አሏት ይናገራሉ እንዲ ያባለቻቸው አባቴ ይናገራሉ እንዲያለቻቸው አው ዛሬ አንድ የተፈታ ተመስገን አምላክ እያልኩኝ የተነሳሁት ከእንቅልፌ ስነሳ ራሱ አፌ እያወራን የተነሳሁት እና በህልም ያየሁት ነገር በጣም የሚገርም ነው ጻፊ ልኝ ደብተር አምጭ ብለው ደብተር አምጽታ ጻፈች እኔ የነገርኳችሁ ማለት ነው ጻፈችሁና ከዚህ በኋላ የማይሆን ህልም ተጽፌልኛለሽ አሏት እሺ እንደምንም ብለሽ እባክሽን መምር ተስፋ ይናገናኝኝ ይሏታል ከእኔ ጋራ ማለት ነው እንግዲህ እኔን የፈለጉኝ ደግሞ ከመምር ግርማ ጋር እንዳገናኛቸውና መምር ግርማ ጋር እንደወስዳቸው ፈልገው ነው እና በስልክ ተገናኝተን ልጄ ባክህን ከመምር ግርማ አገናኘኝ ይሉኛል እናንተ ማለት ነው አባቴ መምር ግማን ለማግኘት በአሁኑ ሰት በጣም ከባድ ነው ምክንያቱም እሳቸው መጽሐፍ ይጽፋሉ የጸሎት ጊዜ ያላቸው የራሳቸው የሆነ ጊዜ ያላቸውና እኔ ያለሁት ሌላ ሰፈር እሳቸው እና አግኛቸው ብዬ ማለትም አልችልም አንዳንድ አጭበርባሪዎችም እናገናኛቸዋለን በሚል ሰበብ የማይሆን ነገር የሚያደረጉ አሉ ከርቀት ቤታቸውን እየጠቆሙ ገንዘብ የሚቀበሉ ሰዎችም አሉ ስለዚህ እኔ አገኟቸው ብዬ ማገናኘት አልችልም እሺ እንዲመጡ ማድረግ አትችልም ወይ አልችልም አባቴ ምክንያቱም እንደዛ የሚያገለግሉበት ጊዜ አለለም አሁን በየሰው ቤት የሚያገለግሉበት ጊዜ አልፏል በፊት ወጣት በነበሩበት ሰዓት ያገለግሉ ነበር አሁን ግን ብዙ ፈላጊ ስላላቸው እንደዛ አያገለግሉም በጉባኤ ላይ ነው የሚገኙት ብዬ ስነጋቸው አለቀሱ በቃ ምርር ብሎ አለቀሱ ከዛ በዛውን ቀን ማታ መምህር ግርማን በህል ማይተዋቸው መጥተው ሲዳብሷቸው ያሉ ቀኝ እጃቸው እንዳበሷቸው መምህር ግርማ ራሳቸው በህልም ከዛ ቀኝ እጃቸው ተፈታ ለምንድ የተፈታ ማማተ ባክህን እንዳማተብ እርዳኝ ብለው ነበረ ዝም ሲጸልዩ ማማትብበትን እጄ ልቀቅልኝ ብለው ነበረ አያችሁ ምኞታችን በጎ ከሆነ ከልባችሁ ካለቀሳችሁ በአካል መምህር እንዲመጡ የተመኙ ሰውዬ በህልም መጥተው ይህን አደረጉ በህልም መጡ ስላችሁ መምህር ራሳቸው ሳይሆኑ የሚጠብቃቸው መልአክ ነው የመምህር ጠባቂ መልአክ ወይም ደግሞ የራሳቸው የኚህን አባት ጠባቂ መልአካቸው በመምህር ተመስሎ መጥቶ ዳብሷቸዋል ይህን አስተውሉ እጃቸው ተፈታ ማማተብ ጀመሩ እግራቸው ወገባቸው ተይዟል ጀርባቸው ተይዟል ምንም መንቀሳቀስ አይችሉም ቀና ማለት እንኳን አይችሉም በእጁ አደግፋ ነው ቀና የምታደረጋቸው ከዛ መጫወት መሳሳቅ ጀመሩ እና ጸሎቴን ቀነስኩኝ ይውልሽ አፌ ሲፈታ ጸሎት የተቀነሰ ጨዋታ ጀመርኩ ይመሰለኝ እስቲ አሁን ጸሎቱን መጸለ ይፈልጋለሁ ጸልልኝ እኔም ደግሞ አግዝሻለሁ እያሏት ቶሎ ቶሎ ስለሚደክማቸው ልባቸውን ቶሎ ስለሚያማቸው እሷ እንድጸልኝ ነው የሚያደርጓት ልጅቷም ሳይታሰብ ጸሎተኛ ሆነች እና አባቴ ለምንድ ነው ግርጄን ያቃጠለኝ በቀደም እንባወትን ስጠርግ እያለች እኔ ምን አቃሉ መድንያልም ጠይቂ እንግዲህ ባየሁበት ቀን ፊቴን ስለነካሽኝ እንባዬ ከልብ ስለሆነ ይሆናል ብለው ይሏታል እና ለምን ከልብ ቦታ ሆነ ያለቅሱም ትላቸዋለች እውነትም እንባ በጣም ትልቅ ውጤት አለው እጅግ በጣም ጥቅም አለው ማልቀስ በጣም ይጠቅማል ቤተሰቦች የእንባን ውጤት አታቁትም መጽሐፌ ላይ ስለ እንባ የጠቀስኩት እሱን አንድ ቀን ወንድማችን ያብ ስራ እንዲያነብላቸው አድርጋሉ ስለ እንባ ውጤትና ስለ እንባ ኃይለኛነት በሰፊው የምንወያይበት ጊዜ ይመጣል ግን እኛ አባት የልጆቻቸውን ስም እየጠቀሱ ልጆች የባካችሁን እያሉ ሲለምናቸው እንዲ አንድ በተታ ተይዞ ነበር ደግሞ አሁን ተፈታ እንዴ ሲሏቸው አሁ እናንተን እንዲለምናችሁ ተፈታሁኝ ዝም በል እያለ በህልሜ ሲያወራኝ የነበረው መድሃን ያለም ዛሬ በህልሜ ታይቶ አንድ በቴን ፈቶኛል እና ልጆቼ የባካችሁን ቤት ውስጥ ያለው ነገር በጣም ከባድ ነው የሚደረገው ነገር በጣም ከባድ ነው ቤቱ በሙሉ ሚድ ነው አብረን ስንጸልይ ስንሰግድ ነው ቤተሰብ በሙሉ መዳን አለበት ባካችሁን ልጆቼ እያሉ እያለቀሱ ይለምናሉ ልጆቹ ስልችት ተሴላቸው በቃ ቤት ውስጥ በገቡ ቁጥር ስለሚለምኗቸው ወደ መኝታ ክፍል ይወስዷቸዋል መኝታ ክፍል ውስድ ያስቀምጧቸዋል ልጆቹ ሳሎን ይሰባሰባሉ ማለት ነው እና ጨንቋቸዋል አንዳንዶቹ ምክንያቱም እዛ ቤት ውስጥ መድኒ ያለም ክርስቶስ ይህ ሰውዬ ተገልጾ ከማናገርም ባለፈ ምልክትም ሰጥቷል ምልክቱ ምንድ ነው እንደሚያቃጥል ነው ከዛ ሴቷ ልጅ እቺ ዱርያዋ የነበረችው እንደኛ ጫት ትምትቀሙ ምን የምትለው የአባቷ ነገር በጣም መታ መታካጠቅባቸው ተቀምጣ ቅፍ አድርጋቸው ልጅ ባክሽን አንቺ እንኳን ተለወጭ ስ አንቺ እንኳን የእናትሽን መንገድ እንኳን አልተከተልሽም ግን በፍርሃት የተከተሉት እህትን ወንድሞችም ባት ግን ሱስ ውስጥ ነው ያለሽ እና አንቺንም እኮ ተጠናውቶሻል ያው እያጨስ የቃምሽ ነው ያለሽ ትሸቻለሽ ይሏታል አባዬ እባክህን እኔ በቃ ካላጨስኩ ካልቃምኩኝ አይምሮዬ አይነቃቃም ነርቪ አይነቃቃም እና እኔ ተጎድቻለው ባክህን አባዬ ጸልልኝ ብላ አንገታቸው ሰርጥምጥም ብላ ስታለቀስ አባትየውም ሲያለቅሱ እንባቸው ጠብ ይልባታል ከዛ ኡኡ ብላ ብለች እንባቸው ጠብ ሲል ማለት ነው ወየው ምንድን የተንጠባጠበብኝ የሆነ ሰይፍ ነገር መተ ጉንጭ ነውጋኛለች አላወቀችም እንባቸው መሆኑን ምንድን ነው ብላ እንደዚህ ስትል ጊዜ እርጥበት ነገር አለ ጉንጯን ስትነካ ምንድን ነው ምንድን ነው እያለች ጉንጯን ትነካለች ከዛ ሰራተኛ መጣች እናትየውም ሁሉም ቢያንስ ወንድሞቿ ሁለቱ አሉ ቤት ውስጥ የተወሰኑት ናቸው ቤት የገቡት ከስራ አልመጡም እና አቅፊ እንትን እያልኩ እየተለቃቀስን እያለ እንደ ሰይፍ ነገር የሆነባት ከዛ ደነገጡ ሰውየው እንዴ ነገር ሰራተኛ ሲያስቡ ሰራተኛ አላልኮትም ጋሽ እያለች ምንድን ነው ያሉት ምንድን ነው እሱ ብሎ እናትየዋና ወንድሞቿ ሲያጣድፏት የጋሽዬን ባኮ ነው የጋሽዬን ባኮ ነው የሚያቃጥለው በቀደም አይዞት ብዬን ስጠርግላቸው አቃጥሎኝ ወደ ኋላ ሸሽቻለሁ ልክ ስቶቭ እንደነካ ሰውን የሆንኩት አሁንም እንባቸውን የነካሽ አለቻት ምንም ብላ ሄዳ እንባቸውን ጥርግ አርጋለሁ ብላ ስትጠጋቸው አፈዳጥሮ ይጥላታል ከዛኛ አባት በጣም ያዝኑና መድኃኒ ያለም አባቴ በህልሜ ሳይሆን በእውኔን ያየሁ እንዴ እንባይን መዳኒት አርገ ልትሰጠኝ ነው ለዚህ ቤት መዳኒት ልታደርገኝ ነው ታዲያ ሳትፈታኝ ሳልፈታ ይላሉ አያቸሁ የሚያመትቡበት እጃቸው ከተፈታ በኋላ በመቁጠሪያ ሰውነታቸውን እየቀጠቀጡ እያሉ ሰይጣንን አድክመውታል ባይፈታቸውም ባይለቃቸውም ማለት ነው ግን እግዚአብሔር እኔ ያሰርኩህ ስላላቸው መቁጠሪያ መምታት አቁመዋል በፊት እንግዲህ ጌታ ከታያቸው በኋላ መቁጠሪያውን አስቀምጠውታል በፊት ግን ሰይጣን ሊሆን ይችላል ብለው ይቀጠቀጡት ነበረ እና እናትየዋ በጣም ተበሳጩ ይሄ ምንድነው የምታወሉት ምን እያልክ ነው እንደ አንቺ ደግሞ ድራማ ጀመራችሁ እንዲህ ይላሉ ለማይገባው ሰው ድራማ ነው የሚመስለው እኔ በዚህ ሁኔታ በጣም ደስተኛ በነገራችን ላይ እግዚአብሔር በህልምም በእውንም ቢገለጥም ባይገለጥም የእንባን ውጤት መማማራችን እወደዋለሁ ምክንያቱም ማልቀስ ስላለብን ስለ ኃጢአታችን ማልቀስ አለብን ስለ ቤተሰቦቻችን ማልቀስ አለብን እንባን ከአይናችን ላይ አውጥተን በጉንጫችን ላይ ማፍሰሳችን ውጤት አለው ጥቅም አለው ምንም እንኳን የአዞን ባ ቢመስልም ለሚመስላቸው ሰዎች ቢመስልም ግን ውጤት አለው ጥቅም አለው ቤተሰቦች ጥቅም ማልቀስ ያስፈልጋል ለተጎዱ ሰዎች ማልቀስ ያስፈልጋል እና እኛ አባት ስቅስቅ ብሎ አለቀሱ ስቅስቅ ቀብሎ አለቀሱ እምባቸው ወጣ በጣም ደነገጡ እና አንደኛው ልጃቸው የምንድን ነው የምታወሩት ብሎ ሲዳብሰው ምንም ነገር አላቃጠለው ከዛ ይኸው ምንም አላርገኝም እኮ ይላሉ ከዛ መጥቶ ሌሎቹ መዳበስ ፈሩ ለምን ኦረዲ የነኩት በእጃቸው የነኩት ምልክት ሰጥቷቸዋል እሱ ግን መቶ ይሄ ነገር ምንድ ነው ብሎ ሲዳብሰው ምንም አልተቃጠለም ይሄ ነገር ምንድን ነው ብለው ደነገጡ እና ውጡልኝ ከዚህ ቤት ብለው ሁሉንም አስወጡና አንቺ ነ ብሎ ልጅቷን አስቀምጧት ልጃቸውን ች አቃጠለኛ ለችውና ሰራተኛዋን የወላችሁ እናንተ የምትድኑ ናችሁ ስለምትድኑ ነው እግዚአብሔር ይሄ ምልክት የሰጣችሁ ይሄኛው ልጅ አያችሁት ታለ ስላላመነበትና ስለተዳፈረ ይሄ ነገር ተፈጠረ ስለዚህ አብረን ብንሰግድ አብረን ብንጸልይ ደስ ይለኛል እና ባካችሁን ከመድኃኒ ለምስ አብራችሁ ጸልዩልኝ ልጅ አትራቂ ከዚህ ቤት አሏት ደንግጣ ሻባዬ እንዴት አይነት ተአምር ነው ያየ ምን አይነት ነገር ነው ያሳየኝ ለምንድን ነው ይሄን ነገር ያየሁት ብላ ልጅቷ ከአባቷ ስር መለየት አቆመች በቃ ወደ መኪናው ማትሄድም ወደ የምትፈልገው ቦታ አትሄድም? ምንም ነገር አታረግም በቃ ቁጭ አለች እዛ ያለኝ ይበቃኛል ብላ ገንዘቧን የተወሰነ ስራ ሰርታለች ቁጭ አለች ወንድሟንም ነገረች ሁሉም ተነጋገሩ በዚህ ጉዳይ ላይ ና አንቺ እውነትሽ ነው የአባዬ እንባ ቃጥሎች ነው ወይስ ምንድነው ድራማ እየሰራች ነው አንቺ ድሮን እኮ ከማየ የማየና ሰባት ትቀበ ደግሞ በዚህ ድራማ ሊሰሩብን ነው እንዲ ምናም ከሰራተኛ ጋር ተነጋግራችሁ ምናም ብለው ይሏቸዋል እናንተ የፈለጋችሁትን በሉኒ የነካሁትን ያየሁትን ነማቀው የራሳቸው ጉዳይ ማቀው ነገር የለም ትላቸዋለች ከዛ አንደኛው ልጃቸው ይሄ መንፈሳዊ የሚባል ልጅ አለ እንግዲህ ያልኳችሁ ከነዛ መካከልም ጠቋርን ፈርቶ አብሮ ሲካድም የነበረ ልጅ አለ ትዛዝ ሲቀበል የነበረ ልጅ አለ መንፈሳዊ ነው ተብሎ ማለት ነው በፍርሃት ሰበብ እና እናት ልጆቻቸውን ሰብስበው እኔ እንግዲህ ማቀው ነገር የለም ይሄ የምትሉት ነገር ኔ አላቅም ሰውየው አንድ አፉ ይያዛል አንዱ አፉ ይፈታል አንዴ ደግሞ እጁ ይታሰራል አንዴ ይፈታል እኔ ግራ ገብቶኛል በህልሜም ሳይ የነበረው የሚያስጨንቅ ነገር ነው ይላሉ ሴትዮዋ ምን አየሽ አባታችሁ ሲደበድብ ያደረው ተነስቶ ላይ ወርዶ መጥቶ ሲቀጠቅጠኝ አደር ና ያንተ ከመቸው ዲኖ ግር አውጥታ እንደዚህ ብለ መትመትቀጠቅጠኝ ያልኩኝ ስነሳ አጠገቢ ሰውየ የለም ሌላ ክፍል ያለው ይ እና ለምን እንደሚቀጠቅጠኝ ለምን እንደሚደበድበኝ አላቅም ብሎ ሴትዮ ይናገራሉ ያ ማለት የሰውየው ነፍስ መታ እንዴት እየወቀሰች እንደሆነ ማሳያ ነው እንግዲህ ወቀሳ መሆኑ ነው እግዚአብሔር እያሳየ ነው እዛ ቤት ውስጥ እና ሰውየው ደግሞ መድኃን ያለም በጣም ነው የሚወዱት እና የልደታን ደግሞ ይዘክራሉ ይዘክራሉ ሳሱ ሻማ ያበራሉ ቤት ውስጥ አንዳንድ ዳቦ ቆርሰው ዋናን ጊዜ ልደታ ወር በገባ በአንድ ሁል ጊዜ መቤታችን ያከብሯታል ብቻቸውን ማለት ነው በፊት እና አባት በዚህ ሁኔታ ላይ እየቀጠሉ ባሉበት ሰዓት ላይ አጋጣሚ እኔ አገኘኋቸው ሄድኩኝ ማለት ነው አድራሻ ተፈልጎ ተገኝቶ ሄድኩኝ እንደምንም ብዬ ሄጄ አገኘኋቸውና የተፈጠረው ነገር ሲነግሩኝ በጣም ደነገጥኩን የራሴ በረከቱ የደረሴ ብዬ እንባቸውን ጠርጌ በእጄ ዳበስ ዳበስ አደረኩኝ ምክንያቱም እንባቸው ዝም ብለን የሚያወርደው በነገራችን ላይ እግራቸው እጃቸው ወገባቸው ሁሉ ነገራቸው ተይዞ ነበረ አሁን ግራ እጃቸው ትንሽ ትንሽ ተፈታለች ድሮ ሻይ ምናምን ብርጭቆ ተይዜ ነበረች አሁን ቀኝ እጃቸው ግን በደንብ ነው የተፈታው ስለዚህ ያማትቡበታል ይጸልዩበታልና ልጄ ባክህን ትምህርት ስጠኝ ትምህርት ትፈልጋለሁ አሉኝና አንድ የተቀመጠ ስልክ ነበረ ኔጋ የሆነ አሮጌ ስልክ በእሱ ላይ ትምህርት የሞሪች የሰጠኋቸው ለምን ቤት ውስጥ ቴፕ የለ ምን የለም ፍላሽም ጠፍቶባቸዋል ያንን ትምህርት ካዳመጡ በኋላ በስማ እናንተ እንደው አባታችን እድሜ አስረዝምልን የመላከ መንክራት የመምር ግማ ወንድሙን እድሜ አስረዝምልን ምን ትምህርት እንዳዳመጡ አላወኩም እንጂ የእሳቸውን የአቢስኒያ ሬዲዮ ወደ አስር ነው የሰጠኋቸው አስር ትምህርት ነው የሰጠኋቸው ዝምዬ በራሴ ማለት ነው ዳውንሎድ ያረኩት ነበር በፊት በስማ እሱን ካዳመጡ በኋላ ምርር ብሎ ማልቀስ ጀምሩ እና እንባቸው እሳት ሆነ ማለት የሚታይ እሳት ሳይሆን የማይታይ እሳት በቃ ሰራተኛ መጠጋት አልቻለችም ሰውየውን ጭራሽ ሰውነታቸው በታሰረበትና በተያዘበት ሁኔታ ሆነው የልጆቻቸው ፈውስ ሊሆኑ ነው ማለት ነው አስተውሉ ቤተሰቦች ከዛ ሁሉንም ሰብሰበች ጥሪልኝ መሞቴ ነው መሰለኝ ይላሉ አውቀው ነው በዘዴ ግን እንግዲህ በዘዴ አርገው አውቀው ነውና ጥሪልኝ ይላሉ ይህን ዘዴ የፈጠረችው ልጅቷ ነው አባዬ በሆነ ሰበብ በሆነ ዘዴ አርገ ልጆቹ እንዲሰበሰቡ አርጋቸው እምባህን እናስነካቸው ትላለች ከዛን ቀን ጀምሮ ልጅቷ እንባቸው አላቃጠላትም በነገራችን ላይ ግን ላይ ላይ ያለው ተቋቋ መንፈስ ነው መሰለኝ አስደንግጦላ አባሮላ መሰለኝ በጣም በሚገርብ ሁኔታ አንድ ግዜ እንደው ምን አጋጠመኛለች ፎጣ ፊቱን የሚጠርግበትን ፎጣ አግኝቼ ፊቴን ጠረኩበት አለች ዝም ብዬ አለች ሙሉ ቀን ስለበለብ ነው ያልኩት አለች ከዛ ማታ ቡዳነኛ አለኝ አለች ቡዳነኝ ፊትሽን ማቃጠለው ይሄ ነበርኩኝ እንዲህ ፎጣው ላይ የነበረው እንባ ነው ያጋለጠው ወይስ ራሱ አባዬ ላይ ያለው መንፈስ ነው ግራ ተምታታብኛለች ቡዳነኝ ምን ማለት ነው ቡዳነኝ ብዬ ለአባቴ ስነግረው የመምር ተስፋ የሰጠኝ ትምህርት ላይ የቡዳ መንፈስ አይን ፊት ላይ ነው የሚቀመጠው በመቁጠሪያ ፊትወት እንዳብሱ ብሎ ነበረ ስለዚህ አንቺ ላይ ቡዳ በልቶሻል ማለት ነው አሁን በእኔ ፈውጣት ስትጠረጊ እንደዚህ እንደዚህ ሆኖሻል ማለት ነው ብሎ ሲነግሯት ደነገጠች ልጅቷ በጣም የደነገጠችው ፎጣቸውን የተጠርገችበት እንደሆነ አላስተዋለችም እኔስ በአንተ ፎጣ መጠረጌን በምን አወካለችው አለቻቸው አባቷን አይ አቅ ነበር የፊትሽን ስትጠርጊ ከአሁን ከሁን ብዬ ነበረ ማስበው ግን ለካ እግዚአብሔር ማታ ስራው ሊሰራ አስቦ ነበረ በህልም ሊያሳይሽ ፈልጎ ነበረ ከህልሙ በፊት ደግሞ ፊቷ ሲቃጠል ነዋለችው ከአራት ሰዓት ከጠዋቱ አራት ሰዓት ጀምሮ እስከ ማታ እንቅርፋን እስከምታኛበት ሳድረስ ፊቷ ሲለበለብ ነዋለችው እየተነጋገሩ ባሉ በሳ ላይ ነው በቅጽበት አባዬ የአንተን ባ እንዲቀቡ እንዲቀቡት ምን ዘዴ ንፍጠር ብላ ተናግራ ነበርና ዝም በቁጭሮ ሲያስቡ ልሞት ነውና ና ኑና ላናግራችሁ ብዬ ልበላቸው ብለው አስበው ዛሬ ለዚህ ስሞት ነፍስ ከስጋ ስትለይ ስላየሆኝ መናዘዝ ልጆቹ ልጆች ልኝ ብለው አውቀው ሰበሰባቸውና። እንባቸውን በጠረጉበት እጃቸው ልጆቻቸውን መዳበስ ጀመሩ ሁሉንም ዳበሷቸውና በቃ ልጆቼ እኔ እ ጥሩ ስሜት እየተሰማኝ አይደለም ከሞትኩኝም ሞትኩኝ ካለሁ ደግሞ በህይወት ካለሁ ደግሞ ጸልዩልኝ እና በቃ ሂዱ ይሏቸዋል ማንም የጮህ የለም የሚገርማቸው ማንም ሰው እንባቸውን ጠርገው እየቀቧቸው ነበረ የሳቸውን እንባ እያዩቸው ፊት ለፊት እያዩቸው ማለት ነው ምንም አልተቃወሙ ልጆቹም እናትያም የእውነት መስሏቸው ጉልበታቸው ሰው መተው ደፍት ትብለው አለቀሱ ለካ አጅሬው ዲያብሎስ ይህንን ሲስተም ያውቃል ሰምቷል ማለት ነው ሰውየው ከሰራተኛ ጋር ሲያወሩ ሰምተዋል ዲያብሎስ ማለት ነው እና ቤት ውስጥ የሚሩ መንፈስ መኖሩ ምልክቱ ይሄ ነው እንዳለ ልጆቹ ላይ ያለው መንፈስ በሙሉ ተሰባስቦ እናትየዋ ላይ ሆኗል እናትየዋ ላይ ተከማችቷል ማለት ነው እና ይሄን ያወቁት ደግሞ በምንድን ነው እናትየዋ ጉልበታቸው ስር መጥተው ድፍት ብሎ አልቅሰው ሄዱት እና ሁሉም ልጆች ደግሞ ከወጡ በኋላ ተመልሰው መጥተው የልጆች አባት ባለቤቴ አንተማ እንድትሞትብኝ አልፈልግም አንተ ከሞት ከማ ቤቱ ጭር ሄድብኛል ምናም ብለው ሴትያ መጥተው አለቀሱ ከዛ ሰውየው የቀረሽኝ አንቺ ነበርሽ ብለው በእንባቸው ዳበስ ሲያደርጓቸው ጊዜ ወደኋላ ፍንግል ብለው ወደቁ ወየው ተያዝን ወየው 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 አለቀሱ በቃ ከዛ ልጆቹ እንዳለ ግር ብሎ መጠዋ ማታ ነው እንግዲህ የሆነው ይሄ ወደ ሁለሳት አካባቢ ምንድን ነው እሱ ሲሉ ጊዜ ባለፈው እንባይና ስቼ ስጠርጋችሁ እናንተ ጸጥ ብላችሁ ነበር የእናንተ መንፈስ ደግሞ እናታችሁ ሊመጠው ተከማችቶ ነበር ይኸው መንፈሱ ተያዘ ከእናንተ ነው ከእናታችሁ እየወጣ ወደ እናንተ ሲሰራጭ የነበረውም እንደ ነውና ብዙ ጊዜ ጸበል ቦታ ስንሄድ ዝም ይላል ብዬ የምላችሁ ለዚህ ነው ወይም ደግሞ ጸበል ስንጠጣ ጸሎት ስናደረግ ምን ስናደረግ ዝም ይልና ግን ነገር ይፈልገናል እንጣላለን እንተነኳኮሳለን እየተደበቀ የሚሰራቸውን ስራዎች አላስተዋል እንኳን እኛን አባታችን ጻዲቁን አቡነ ተክል ሃይማኖትን ራሳቸውን እንኳን ለመሸወድ መክሮ ነበረ በገድላቸው ላይ ዛፍ ላይ እየተደበቀ ወጥቻለሁ ሄጃለሁ እያለ እየተመለሰ እየመጣ ስቃያቸውን ያሳያቸው ነበር መጨረሻ ላይ ነው ዛፉ ስር ተደብቀው መንፈሱን የያዙት መንፈሱን ይዘውት ሸኝተውታል እና የዚህን ያክል የሚደበቅ የሚሰወር መንፈስ መሆኑን ልንረዳ ይገባልና ወደ እናትየው ተሰብስቦ ነበር የልጆቹ መንፈስ ከዛ እናትየው ተንደፋደፈች አረፋ አስደፈቃት በቃ የምትሆኑ አጣች በጣም የሚገማችሁ ልጆቹ ሁሉም ይዘዋት እንኳን ጉልበቷ ጉልበቷ አይደለም በጣም ከባድ ነው ጉልበቷ ልጆቹ ሲናገሩ እንዲሄ አሮጊት ማት ምስል ኮናታችን በቃ ያን በዚህ እድሜዋ እንደዚህ እኛን ስትታገለን ገርሞን አላሉ ምን ያህል መንፈስ መሆኑን የተረዳ ነው የዛን ጊዜ ነው ከዛ አስጠጉልኝ ያሉ አባትየው እንግዲህ ትምህርቴን በሙሉ ሰጥቻቸዋለሁ ብያቸዋለሁ በደንብ አዳምጠዋል እንዴት መንፈስ እንደሚወጣ የአባታችን የመመር ግርማን ቪዲዮ ሁሉ ነገር ሁሉ ነገር በሞባይል እንዲያዩት ሰጥቻቸው ቁጭ ብለው ነው በቃ ሲኮመኩሙ የሚሉት የነበረው እና አያችሁ የማሰቢያ ጊዜ የማስተዋያ ጊዜ የመማሪያ ጊዜ ነው የሰጣቸው ያልኳችሁ ለዚህ ነበረ እና ለበጎ ነው በሉ የሚባለው ለዚህ ነው ከዛ ሰማንተ ጠቋር የሚለውን የአባታችን የመምር ግርማን እንትን ቪዲዮ ቦታው ላይ አድርገውት በእጃቸው ማለት ቦታ ላይ ላይ ጠቋር የሚለውን ሲያሰሙ አቤት ይላል እናትየው ላይ እንደገና ደግሞ ያሳልፉና ደግሞ አዳልሙቴ የሚለውን ደግሞ ይመርጡና ደግሞ አቤት መተት አቤት እያንዳንዷን የመናፍስትን ስም ከሞባይላቸው ላይ ሰብስበው ቆርጠው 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 በጣም በጣጉ በዝናቸው ያደንቃቸዋል በዛ በስተርጅና እንግዲ ወደ ሰባ ሊደርሱ ነው እንግዲህ ስልሳ ምናም ጨርሰዋል በስተርጅና ነው ልጆቻቸውን የወለዷቸው ማለት እድሜያቸው አርባ ዓመት ምናምን ከሆነ ኋላ የወለዷቸው ልጆች ስለሆኑ አሁን እድሜያቸው ልጆቹ ትልልቅ ናቸው እና ትዳራቸውን ፈተው መተው ቤታቸው ውስጥ ተከማችተው ያሳዝናል በጣም ከዚህ በፊትም ነገር አምስት ልጆቻቸውን ከትዳራቸው ተፈናቅለው መቶ ቤታቸው ሲሉባቸው ሴትዮዋ ልጆቻቸውን ወደ ትዳራቸው የመለሱበትን ጸሎት ነገሪያቸዋለሁ እኚህ አባት ደግሞ የመምህር ግርማን ድምፅ ነበር የፈለጉት አጋጣሚ ሆኖ ከዛ ሰብስበው መንፈሱን በሙሉ ትንካሉ በኋላ የሁሉንም የመናፍስት ስም ጠርተው መንፈሱ እናትያዋል ያለው መንፈስ ከሰበሰበ በኋላ ልጆቹ እንዳለ ተከማችተው ቆመዋል እዛ ቤት ውስጥ የሚገርማቸው ቆመዋል ጉድ ነው የሚመለከቱት ስንት ሰዓት ፈጀባቸው አንድ ሰዓት ከሀያ ደቂቃ ፈጀብኛሉ የመናፍስትን ስም እየሰበሰብኩኝ እንዲያውም ማላቃው ማላ ሻህን በሶ ሲል ራሱ አቤት ብለዋል አሉ ምንድን ነበር ደግሞ አብድልቃድር የሙስሊም ዛር ነው የሚባለው ሙስሊም ዛር ማለት እንግዲህ በእስልምና ሃይማኖት ውስጥ ያሉ ሰዎች ያው አምላካቸውን ባልቀረቡበት ሰዓት ዛርን የሚለማመኑበት መንገድ ይመስለኛል የሙስሊም ዛር ነው የሚባለው ተወከል የሚባልም ዛር አለ እንደዚህ አይነት ዛሮች እዛ ስማት ላይ ቢሲዳቸው ላይ ይሰማሉ ይሄንን ይሄንን ሲጠሩ የመምህርን ስም ሲጠሩ ይቆዩና ከዛ ደግሞ እኔ ደግሞ ሳስተምር ደግሞ የጠራኋቸው የመናፍስት ስሞች አሉ ቁጥሩን ለይቱ ያውቁታል እንትኑ ነው የማያውቁት ደቂቃው ነው የማያውቁት እና አለፍ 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 እያደረጉ ሲሄዱ ነው አብድር ቃደር የሚለውን ያገኙት የመምህር ላይ ያለ አይመስለኝም ይሄ ነገር እና መጨረሻ ላይ በኢየሱስ ክርስቶስም ሲል በኢየሱስ ክርስቶስም ይላል የእናትየው መንፈስ በድንግል ማርያም ስም በድንግል ማርያም ስም እንዲህ እያሉ መንፈሱን እያናዘዙት ሞባይል ይዘጋባቸዋል ባትሪ አጋጣሚ መብራት ጠፍቶ ነበር ነው የሚሉ ሙሉ ቀን ጠፍቶ ስለነበረ ምንም ቻርጅ ማድረግ አልቻልኩም ሞባይሉ ላይ ብቻ ነው የኔ ሞባይል ላይ ብቻ ስለሆነ የመመር ግማ ትምህርት ያለው ምንም ማድረግ አልቻልኩም አሉና ከዛ በአፌ ግንባ ላይ ታሰራልኩት አሉ በወቅቱ ግንባር ላይ ታሰር ብዬ ግንባር ላይ እንዲታሰር በመቅጠሪያ ጀርባን እየዠለጥኳት አያችሁ አይደለም እኔ ግሬ ታስሯል ወገቤ ታስሯል ሰውነቴ ተይዟል ግን ሰይጣን እንደዚህ ይዋረዳል ታዲያ ኔን ያሰረኝ ሰይጣን ከሆነ እሷ ላይ ያለው መንፈስ ለምን ብሎ ልጆቹን አሏቸው ደነገጡ ልጆቹ በጣም ደነገጡ አንደኛው ልጅ አምሽቶ ነበር የመጣው ምንድ ነው ብሎ ወከባ ሲፈጥር አረማ የጮኸች እኮ አባይ እኮ እዚሁ በታሰረበት እሱ ታስሮ እሷን እንትናላት አስጮኋት ምናምን ይሉታል ምን ሆና የአባየ እንባ እንደሚያቃጥል ታቃል አለ ታዲያ ይሄ ነገር እውነት ሆነ ይላል ናስቲና ናና ይሉትና ከዛ በጆሮ ሹክ ይሉታል ሄድና ጸበል አምጣል ይሉታል እሱ ሌላ ነገር ሲሉት ጸበል አምጣል ይሉታል እሺ ብሎ ጸበል ያመጣል ከውጭ ከደጅ ሴትየዋ ላይ አርከፈከፉ አርከፈከፉ መንፈሱ ተቃጠል አበድ ኳለ ልጆቹን ካፋታህበት ከየሚስቶቻቸው ከየባሎቻቸው ላይ ትነሳለ ብሎ አዘዙት የሚገርም ነው ደግሞ እውቀቱን ራሱ ኬት እንዳመጡት በማዳመጥ ብቻ እንደዚህም ጸጋ ማግኘት ደስ የሚል ነገር የእንባ ጸጋ ማለት ይሄ ነው እንግዲህ በስተርጅና የሚመጣ ጸጋ ይሄ ነው ደስ ይላል ሰውየው መታመማቸው ለበጎ ነው አንድ ሌላው ደግሞ እንደገና ደግሞ እየደነቃቸው ነው ወይ ጉድ በእኔ ላይ ሆኖ መዳን በምስራ ሰራ ይላሉ ከዛ የኔ መዳን ያለም የኔ አባት እያሉ ስእሉን አምጡልኝ ብለው ስዕሉን ሳሙት እያለቀሱ ማለት ነው ስእሉን ሳሙት እንባቸውን ቀቡት ስዕሉ ላይ ከዛ መልሶ ለጠፉት ከዛ ልጆቹ አባታችን ይቅርታ አልገልም ብለው እግሩ ስር ተደፉ አንደኛዋ ብቻ ድቧ ድንጋይ ሆኖ ወደ መኝታ ወደ ሳሎን ሄዳ ሶፋ ላይ ተቀመጠች ከዛ ታላቅ እየወንድ መጥተው በጠፊ አላት ከዚህ በላይ ምን ምልክት ትፈልግ ያለች አላት ከዛ ተጣሉ ድብድብ ተነሳ ድብድብ ለምን ትመታታለ ታዲያ በማስተማር ነው እንጂ ብሎ ደግሞ አንደኛው እንዴ ምን እናንተ ሰዎች እህት ኮናት ታናሽ ኮናት መቅጣት መምታት መብቴ ነው እና ባለትዳሬ ትማታለህ ትልቅ ኮናት በመማታት ነው በመነጋገር ነው መፈጣት ያለበት በሚል መንፈሱ ሊያውቅ ሞከረ ምክንያቱም ልጅቷ ላይ ያለው መንፈስ መልሶ ያስመጣት እና በጥብጥ የፈጠረው በዚህ ተመሳ ሊኮራረፉ ሆነ ኑኑኑ እንደሱ አይደለም ብለው አንተ ለምን ትማታለህ መሆን ያለበት እንደዛ አይደለም እንጸልይ ስቲ ብለው ከዛ ሁሉንም ወንድም ዳንኤል ምስል ፊታቸው እንዲያዞሩ አድርጎ እሳቸው ከኋላ ሶፋ ላይ ተቀምጠዋል ልጆቻቸው በሙሉ ከፊት ለፊታቸው ሆኖ ጀርባቸውን ሰጥተዋቸዋል ሁሉንም በመቁጠራ እየደበደቡ ጀርባቸውን እንቅልፋቸውን የተኙ አድርጓቸው እና ከዘጠኙ ውስጥ አምስቱ ህልም አዩ መተው አባታቸው ጋር አባየ ህልም መጽፍበት ደብተር ላይ መጽፍ የምንፈልገው ነገር አላሉ ከዛ ህልማቸውን በራሳቸውችን የጻፉት ጽፈው ሄዱ ጽፈው ሄዱ መናገር አንፈልግ መጽሐፍ ነው ምንፈልገ ሄዱ ሰራተኛ አነብብችላቸው ላባት ከአምስቱ ልጆቻቸው ውስጥ የሶስተኛዋ ልጃቸው ህልም ነው ትንሽ የመሰጣቸው ጣወቱም በደንብ እንካ ብላ ሲባል እሺ ብሎ የሚበላ ይህንን ኑግ ብላ ይህንን እንደዚህ አይብ ጠጣ ወይም ደግሞ አይብም ብላ ይህን እርጎ ጠጣ እየተባለ ሲሰጠው ሁሉ ነገር የጣወቱ ምግብ የሚበላ ልጅ አለ እና እሱ ነበረ ያየው ህልም ምንድን ነው የቤታችን በር ላይ የተሰቀለውን የፍየል ቀንድ ሳወርዳ እየሆኝ እና እሱ ቀንድ ውስጥ ደግሞ ትል ሲያተላይቼ ነበረ የነበረ እሱን ትል አራግፌ ቀንዱን የበጉን ጭንቅላቱና ቀንዱን አቃጥዬ በዛ በተቃጠለበት ቦታ ላይ አትክልት ሲበቅል ይላል ከዛ በጣም ገርሟቸው ወይ ጉድ ብለው ይሄ ልጅ ይድናል ይሄ ቤት ደግሞ በሱ ነው አሉ በጣም የሚገርም ነገር ነው ማታ ሲመጡ ያየኸውን ህልም ባክል የሁሉም ነገራቸው አሉት አራባዬ ህልሙ ቦታ ነገር ነው እንደዚህ ሳቃጥል ምናምን ያየሁት እዚህ ቤታችን ላይ ቀንድ የለም አለ ከዛ ሴትየዋ አለ አሉና ተነስተው ሄደው ቀንዱ ነቅለው ያመጡት ከቤቱ ከኮርኒሱ በላይ ነው ኮርኒስ አለ ከኮርኒሱ በላይ ነው ቀንዱ የተቀመጠው ቀደውን ያመጡት የሚገርማችሁ ይህን ካየኸውማ እኔ ላይ ያለው ጠቆር ከተያዘ ማ ምን ይደረግ እንግዲህ ብለው ሴትየዋ ኮምሸሽ ብለዋል በቃም አፈሩ በቃ አፈሩ ልጆቹ እንትኖቹ በሁኔታው አፈሩና እንዲህ የሚዋረድ መንፈስ ነው ሲጫውትብን የከረመው አሉ እናንተ ታዲያ መቼ የምትፈታው ራስህ እኮ እግርህ ወገብህ ሳይፈታ ኔን እኮ አሉ እንግዲህ አጥሚት የምታመጣው ሴትዮዋ ዶሮ የምታርደው በግያረደች ሰውየውን የምትቀልባቸው ሴትየዋ ረ ይህን ሁሉ አልፈልግም ለካ ያለው ጠቋር ወደ ባለቤቴ አልፎ ሄዶ ነው ባለቤቴን አስሮ ያስቀመጠው ስለዚህ የሚፈልግ ከሆነ ልካድምለት ብለው አስበው ነው ከዛ ማታ ማታ በመቁጠሪያ ይቀጠቅጣሉ ልጆቻቸውና ሚስታቸውን ከዛ ያ በሽተኛ ዘመዳቸውም መናገር ጀመረም ያው አይናገርም ግን ዝም ብሎ ይሄ እንትን አላርልም መሳቅ መጫወት ምናምን ነው እንጂ ሌላ ነገር አይናገርም ነበር ና አባዬ አቤት አቤት አሉት ከዛ መናገር የሚፈልገው ነገር ነበረ እማዬ ላይ ያለው መንፈስ አሁንም እያጭበረበረ ነው እያታለለ ነው አንተን እግርህን ያሰረህ እጅህን ያሰረህ እሱ ጋ የነበረው ጠቋር እንዳለ አርጋ አስባ ነው አሁን ዶሮና በግምት የምትቀልበ ነበረ ሴትዮ ምን ይሻላታል ብለው አባትየው ያስጠሯትና እንደአሁንም አታርፊ ማንች ሴትዮ ሲጊዜ እኔ ምን አረኩኝ ይላሉ ለካ ሴትዮን ሰውሯቸው ይሄን ለዚህ አይነት ነገር የሚያደርገው በትክክልም አይምሯቸው ላይ ይነት ሀሳብ እንዳለ ይረዳሉ ሴትያ በቃ ሀሳቡ ማ የመላለስብኝ ነበረ ግን እንዴት አወቀ ልጅ ም ብለው ደንግጠው ግርማቸው እንትን ይላሉ በጸሎት የሚመራውም ይሄው ልጅ ነው አትክልት ሲበቅል ያየው እዛ ቀንዱ ቀንዱ ተቃጥሎ ብሎ እራሱን በህልሙ ያየውን ነገር በተግባር እንዲፈጸም ተደረገ ቀንዱ ተቃጠለ ማታ ተሸክመው ወስደው አባትየውን ከመኖሪያ ቤት ውጭ ግቢ ውስጥ እሳት እንዲቀጣጠል ተደረገ ዳቦ ድፎ ዳቦ እንዲጋገር ተደረገ ሰራተኛ በጣም ደስ ብሏታል ርጉድ ትላለች ጋሽዬ በቤት ውስጥ በረከት መጡ ተብሎ በቃ ደስ ብሏታል ለምን እምባቸው ፈውስ ነው ጎር ቤት ማንም ማንም አልሰማም ይሄን ነገር ምክንያቱም ልጆቻቸው ተፋተው ቤት እንደመጡ ስለተሰማ በቃ ሁሉም ልጆቿ ቤት መጡ ተፋቱባት ሴትያ ልትዋደድ ነው እየተባለ ይወራ ነበረ ያም ሆኖ ደግሞ በሁለት መንገድ መንፈሱ በሁለት መንገድ ያጠቃቸዋል አንደኛ በሰፈር ውስጥ የሚዋራባቸው የልጆቻቸው የትዳር መፋታት ሁለተኛ ነገር ደግሞ የአባትየው እንደዚህ መተሳሰር ከሴትዮዋ አምልኮ ጋር በተገናኘ ችግር አለባት እየተባለው ስለሚታሙ ነው በጣም ውጥረት ውስጥ የገቡት ሴትዮዋ አሁን ግን ኦረዲ መንፈሱ ስለ ጮኸ ስለታሰረ ምንም አቅም የለውም እና ልጆቹ ወደ አባታቸው ሀሳብ አዘን ብለዋል እና ቀንዱ ከተቃጠለ የበጉ ቀንድ ከተቃጠለ ወይም የበጉ ጭንቅላት ከተቃጠለ በኋላ ቦታው ላይ ውሃር ከፍክፈውበት የእውነት እዚህ ቦታ ላይ አትክልት ይብቀልበት ብሎ አባትየው ይመርቁና ትምህርቱን የመምር ገማን ትምህርት ከፍተው ሁሉም አዳምጠው የአንድ ሰዓት ከምናምን ትምህርት ነበረ አዳምጠው ወደ ቤታቸው ይገባሉ ጸጥ ብሎ ነበር ሲያዳምጡ የነበሩት ቡና የሚባል ነገር የለም ምንም ነገር አይፈላም ተብሎ ማለት ነው እሳቱ ይነዳል ያዳምጣሉ ከዛ በረደን በቃ ንግባብ ተባብለው ይገባሉ ቤት ገብተው ሁሉም ራታቸውን በልተውም ብለው እንግዲህ አስቤዛ በጣም ከባድ በነገራችን ላይ በጣም ችግር ውስጥ ገብተዋል ምንም እንኳን ገንዘብ ቢኖራቸውም ሀብታም ቢሆኑም ግን ቤተሰብ በሙሉ በመምጣቱ በጣም ተቸግረዋል የተቸገሩት ምግብ መስራቱ ላይ ነው ለሁሉም ምግብ መስራት በጣም ይከብዳል ኢኮኖሚካሊ ሳይሆን ድካሙ ማለት ነው ከዛ አባትየው እስቲ አግዟቸው ሰራተኞቹንና እንትኖቹን እናታችሁን አግዙ ምክንያቱም የበዛን ስለመጣን አሁን መተጋገዝ አለባችሁ ግማሾቻችሁ ውስጥ ግማሾቻችሁ ውጭ የሆናችሁ ተጋገዙ ብለው አባትየው ያዛሉ የጸሎት ሳት ሲደርስ ይገባሉ ይጸልያሉ እየሰገዱ እየጸለዩ አንድ ወር ከአአንድ ወር ሁለት ወር በሉት አንድ ወር ከሀያ ምናምን ቀን ነው ሁለት ወር በሉት ሁለት ወር ያክል ከጸለዩ በኋላ ሚስቶቻቸው እና ባሎቻቸው መደወል ጀመሩ እየደወሉ እንደው ልጆቻችሁ ትዳራቸውን ፈተው ቤት ሲመጡ ተመለሱ እንኳን አይባልም እንዴት ነው ዝም የሚባለው ብለው ቤት መምጣት ጀምሩ የልጆቻቸው ሚስቶችና ባሎች ተነጋግረው ተደዋውለ ለምን ሁሉም ትዳር ፈተው ቤት መጥተዋላ ምን ጉድን የመጣው እዚህ ቤት ውስጥ ከዛ ያለውን ቤት ውስጥ የተፈጠረውን ነገር በሙሉ ዝግዝግ አገው አባት ይቁጭ አገው አስተማሩ ሚስቶቻቸውንም ባሎቻቸውንም ጠርተው ማለት ነው እና ቤት ውስጥ ስንት ሰው ተከማቸው ወደ ሀያ አምስት ሰዎች ሀያ አምስት ልጆቻቸውም ጭምር አጠቃላይ ሰላሳ ምናምን ሰዎች ናቸው ማለት ነው ዘመድም አለ ሊያስታርቁ የመጡ ሽማግሌዎችም ነበሩ ይህ ሁሉ ሰውን የመጣውና ሁለት በግ ታርዶ ምናምን እንደ እንግዳ መቀበል ተደርጎ የተፈጠረው ነገር ተናገሩ ከዛ በረከቱ የድረሰን ብለው እንደው አልቅሶ ይባል መቼም እንባወትን መጥረግ ፈልገን ነበር ሲሏቸው ጭራሽ በንግግራቸው ስቀው ሰውየው እንባቸው መጣ በንግግር በሳቅ ማለት ነው እና እንባቸውን ጠርገው በረከት ተቀብለው ሁሉም ዘመዶች ወደ ሄዱ እና የተፈጠረው ችግር በቅርብ ጊዜ ይፈታል ባሎቻችሁንም ሚስቶቻችሁንም እመልሳለሁ ብለው አባትየው ስቀው ተሳስቀው ብለው ሸኟቸው ከዛ የሰባት ቀን ሱባኤ ተከናው ወደ ትዳራቸው ልጆቻቸውን መለሱ ማለት ነው ይሄ በጣም የሚገርም ነገር ነው እገላችኋለሁ በመኪና ገልብጨንም ገላችሁ አቃጥለዋለሁ ቤታችሁን እያለ በእናትየ ላይ ሲዝት የነበረው ጠቋል ተያዘ አሁን ዝም ብሎ ዛቻ ብቻ ነው ወይኔ ሳላቃጠል ሳላጠፋ እያለ እናትየ ላይ ይዝታል ማተማታ ይቀጠቀጣሉ ልጅቷ ደግሞ ጎበዝ ሆናለች ትንሿ ልጅ እቺ ዱርዬ የነበረችው ልጅ በጣም አንበሳ ሆናለች እንዲሁም በተደጋጋሚ ቢሮ መታ ታኛለች መምር የተባረከ ቅዱስ ፈልጌ ነበር መምር እንትን ፈልጌ ነበር በቃ በተከታታይ እየመጣች ብርቅ ሆኖባታል አለመንፈሳ ህይወት በቃ ብርቅ ብርቅ እና የምትጸልዩ ጸሎት የምትሰግደው ስግደት ቀጥታ እግዚአብሔር ጋር እንደሚገባ አድርጋ አምና ስለተቀበለች ነገ አሁን ውችን ሳምንት ጸሎት አድርጌ እግዚአብሔር በሚቀጥለው ሳምንት የሆን ነገር ያደርግልኛል ከዛ በኋላ የሆነ የማሟላው ነገር አለ ብላ ቀጠሮት እንደዚህ ታቅዳለች ታቀዳለች እና ይሆናል ደግሞ የሚገርማቸው እየሆነላትም ነው አሁን ቅርብ ጊዜ የተከናወነ ነገር ነው በሁለት ወር ሙሉ ጸልዋል ብያቸዋለሁ ጉዳዩ ከተከናወነ አጠቃላይ እኔ ካወቅኳቸው ስድስት ወር ነኝ እና ቤተሰባቸውን በሙሉ አጸልየው ሰጋጅ አድርገው ወደ የቤታቸው መልሶ አሁን ወደ ዘጠኝ ነው ዘጠኙም ማለት ነው አጠቃላይ ከዘመዶቻቸውም ጭምር አነጋ መተው ስዕል ወስደው የሚያስፈልጋቸው ነገር ሰጥቻቸው በየቤታቸው ሁሉም ቤት ለጥፌ ነው የመጣሁት ስዕሉን ሁሉም ቤት ማለት ነው እንዳለ ልጆቻቸው ቤት በሙሉ በጣም የሚገርም ነው ማለት በአንድ ሰው እንባ የተነሳ እንደዚህ አይነት ፈውስ እናት ያለው መንፈስ በሙሉ ሲያዝ ልጆቹ በሙሉ የማን ልጆች ሆኑ የአባታቸው ልጆች ሆኑ ተገለበጡ አባታቸውን መስማት ጀመሩ ማለት ነው እና አንድ ሰው የሚጸልይ ከሆነ አንድ ሰው የሚሰግድ ከሆነ ለውጥ ይመጣል ዛሬ ላይ ያለውን ለውጥ ብታዩት እጅግ በጣም የሚገርም ነው አባትየው ሙሉ በሙሉ ቀኛቸውን ለቋቸዋል ቀኝ እግራቸው መራመድ ይችላል ወገባቸውን መራመድ ይችላል ያ እየተራመደ ያለው እግራቸውን እያንቀሳቀሱ ግራግራቸውን እየጎተቱ ነው አሁንም እየሄዱ ያሉት ለምንድን ነው ይሄ የሆነው መድኃኒ ያለም በልጆቻቸው ጸሎት መልሶ አባትየውን ሊያድናቸው ስለፈለገ ነው እንግዲህ ልጆቻቸው እየጸለዩላቸውን ያሉት ሰባት ቀን ሱባኤ ተደርጎ ከዛ ወደ እየተዳራቸው ሄደዋል የአባታቸውን ክርስትና ስም ጽፈው እየሰገዱ ባሉበት ጊዜ ውስጥ ነው አባትየው ቀኝ እግራቸውን ቀኝ እጃቸውን እየለቀቃቸው ያሉ ወገባቸውን በሙሉ እየለቀቃቸው ከዛ በህልማቸው ያዩትን ልንገራችሁ በህልማቸው ሁለት ተስፋ አይተዋል አንደኛው ተስፋ የሰውነታቸው እንደዛ መታሰር እኔን ያሰርኩህ ያለበትን መንገድ ነውና ቅዱስ ጳውሎስን በሁለተኛ ቆሮንጦስ መልክቱ ላይ ምንድን ያለው እስቲ ቅዱስ ጳውሎስ ምን አለ ከእግዚአብሔር የሴጣ መልክተኛ ተሰጠኝ እሱም እንዳልታበይ ነው ግራጎኒን ይወግ ነበር ብሎ እንደተናገረው ማለት ነው እንግዲህ እኛ አባት የሆኑት ስለ ኃጢአታቸው እንዲያለቅሱ ስለ ቤተሰባቸው እንዲያለቅሱ መያዣ ነበረ እንግዲህ ይህን ያደረገው በአንድ በኩልም ስታዩት ደግሞ ይሄ ላይ ላይ ያለውን በሽታ አነሰዋለሁ ግን ልጆችህ ለአንተ እየጸለዩ መስሏቸው እንዲተጉ ነው ይሄን ማረገው ብሎን ያለው መንፈስም ነው በርግጥ። ግን መንፈሱን አልነካውም አስወግድልሃለው ነው ነገሩ አስወግድልሃለው ግን አሁን አይደለም ጊዜው አይደለም ሁሉም ነገር በጊዜው ይነሳል እያለ ነው እየነገራቸው ያለው በድምፅ ነው የሚሰሙት መንገድ እየሄዱ ድምፅ ነው የሚሰማኝ ነው የሚሉት በህልማቸው መንገድ ወክ ማድረግ ይመስለኛል ጀንኪሴውስ ከትቼ ይታየኛል ነው ከርቀት ደግሞ እኔን የሚመስል ሰው በጠገቤ ሲያልፍ እኔን እያየኝ ሲያልፍ ይታየኛል አሉ ለምን እየተራመድኩኝ ነው የሚሄደው ያ ማለት ሰውነቴ እንደሚፈታ ማሳየቱ ነው የሚሉ እሳቸው ትክክለኛ ትርጉም ነው የተረጎሙት እኔን የሚመስል ሰው በጠገቤ ራሴው ማለት ነው በቃ እየተራመደ ሲሄድ የተጣደፈ ወደ ስራው ምናምን ሲሄድ ነው ያየሁት አሉ እና አይ ሊፈታኝ ነው ማለት ነው በቃ ራሴን ካሳየኝማ ሊፈታኝ ነው ብዬ አሰብኩኝ አሉ በህልምን ያሰቡት እንግዲህ ከዛ ፈታሃለው ግን ልጆችህ እንዲበረቱና እንዲጸልዩ ነው ዝም ያልኩህ ብሎ በድምፅ ያናገራቸዋል በድምፅ በሚያውቁት ሰው ድምፅ ነው ደግሞ ድምፁን ማቀው ሰው ይመስለኛል አሉ ይህንን አይቻለሁ ህልሜን ምጽፍበት አጀንዳ እንግዲህ ሩብ ደርሷል ለሚሉት የጻፍኩኝ ነው ያሉት ህልም በህልም ሆነዋል ደግሞ ደስ የሚ ነው የሚያዩት ለምለም ሜዳ ላይ ሆነው ምግብ ሲበሉ ያያሉ ከሩቅ የሚመጡ ሰዎች መንገድ ሲጓዙ እናንተ ተመለሱ በዚህ በኩል አለ መንገዳችሁ ብለው ሲመልሷቸው ያያሉ አይ እኛ በዚህ በኩል ሄዱ የተባል ነው ብለው ሰዎቹ ሲሄዱ አውሬ ሲመጣ ሲያሳድዳቸው ይመለከታሉእና መጥተው እኔ ስር ሲደበቁ አያለው ነው የሚሉት ያ ማለት ተዉ ተመለሱ ብዬ የምመልሳቸው በተሳሳተ መንገድ የሚሄዱትን ሰዎችን ነው እንግዲህ ለወደፊቱ ለምን እንደተመረጡ አላቅምኛ አባት እንደገና ደግሞ እኔን አልሰማም ብለው ደግሞ መንገዱን ሲቀጥለው ሲሄዱ አውሬ መቶ ሲያሳዳቸው ኔጋ መጥተው መደበቃቸው ነግረህን ነበር እኮ ብሎ መምጣታቸው ማሳያ ነውና እና ከነፍቹ ነው የሚጽፉት ደግሞ ጎበዝ ናቸው በጣም ሲፈቱት ደግሞ ደስ ሲሉ አንበሳ ናቸው በጣም ምክንያቱም ዝንፍ አይሉም የሚያዩትም ህልም ደግሞ እራሱን የቻለ ሊተረጎም የሚችል ህልም ነው ውስብስብ የሆነ ህልም አያዩ አሁን መንገደኛ ሆኖ በራሳቸውን ማየታቸው ልፈታ ነው ብሎ ማሰባቸው ደስ የሚል ነገር ነው ማር በህልም ሲልሱ ልጆቻቸው ማር ሲልሱ አይተው ይህንን ማር መላስ የለባቸውም ትፉ ብለው ሲያስተፏቸው ያዩት ማር ደግሞ ህመም ነው ማር መላስ ማለት መታመም ማለት ነው ከዛ አልገባቸውም ነበረ ማር ምንድነው ብሎ ጠይቁኝ ህመም ነው አልኳቸው ከዛ ለልጆቻቸው መጸል ጀመሩ ወደ ልጆቻቸው ምንም አይነት በሽታ ሳይመጣ በዛው አለፈ በሽታው ማለት ነው እንግዲህ ምንም የመጣባቸው ነገር የለም ግን ምልክት አይተዋል ምልክት አይተዋል ቤት ውስጥ በሽታ ሊመጣ እንደሚችል ምልክት አይተው ነበረ ከውጭ ሀገር የሚመጣ ዘመድ ቤታቸው ያርፍ ነበር እና ባለፈው ሁለት ወር አካባቢ ወደ ቤታቸው ሲመጣ የኮሮና ኮሮና አለብህ ተብሎ ከመንገድ ነው የተመለሰው ሳይመረመር ነው ያለፈው ተብሎ እና ይሄ ሰው ቤታቸው መጥቶ ቢሆን ኖሮ እንዳለ ይበክላቸው ነበረ ማለት ነው ህድሙ እንደዛ ነው የሚያሳየው ስለዚህ እኛ አባት እንግዲህ ቀኝ እግራቸውን ተፈቷል ግራግራቸውን ትንሽ ሳብሳብ እያደረጉት ነው የሚሄዱት ቀስ እያሉ እየተፈቱ ነው የሚሄዱት ሲፈቱ ሙሉ በሙሉ ሲፈቱ መስገድ እንዴት እንደምሰግድ ይላሉ ሲያስቁ ደግሞ ደስ ሲሉ እንዴት እንደምሰግድ እና ይህን ምኞታቸውን እግዚአብሔር ያሳካላቸው ልጆቻቸውን በሙሉ ወደ ሰዳራቸው የመለሱ አባት ናቸው እናቸው ባለቤታቸውን የፈወሱ መንፈሱን ያሰሩ አባት ናቸው።ና አስረውታል እየሰገደ ነው መንፈሱ እንግዲህ አሁን ደስ የሚል ደግሞ ዜና ልንገራችሁ እናትና አባት ቆርበዋል በሬን የተጣለው ልጆቻቸው አዋጥተው በሬን ያረዱት እና በዛን ቀን ያው ወንጌልም አገልግሎት ነበረብኝ ደስ ይላል ለቁርባን ሳይሆን በሬ ታረደው ለክርስቶስ ማለት ለቁርባን ስላችሁ ስለቆረቡ ብቻ ሳይሆን ለስጋው ደግሞ ክብር ሲባልም ለዘመዶቻቸው ብዙ ቤተሰብም ስላላቸው ዘመድም ጎረቤትም ስለሚጠራ ለዛ ሁሉ ሲባል ነው ለነዳንም ሊሰጥ ስለታሰበ ነው ይህን የተደረገው ደግሞ ገንዘብ ላለው ሰው ቢያደርጉም ምንም ችግር የለውም እኔ ደስ ብሎኛል በማድረጋቸው ይሄ ሆኗል ቆርባን ሲቆርቡ አጣደፈኝ ወደ እናንተ ለማቅረብ በቃ አውጣው አቅርበው በቃ ጓጓሁኝ ለምን እንዲህ አይነት ችግር እንዳለባቸው ስለማቅ ብዙዎቹ ሰዎች እንዲቀርብ ፈልጌ ነው ወደ እናንተ ያመጣሁት በመሀል እንግዲህ ራሱ ህይወቱ አስተማሪ ስለሆነ የእናትና የአባቶቻችሁን ኑሮና ህይወት አይታችሁ ከዚህ ህይወት ውስጥ መውጣት አለብን ከባዕድ አምልኮ ከመችሳነት መላቀቅ አለብን መስገድ መጽ መጸለያ አለብን ብላችሁ መትጋት እንዳለባችሁ ነው የሚያሳየው ሙሉ በሙሉ ልጆቹ አመቺሳ በመሆናቸው የተጎዱት ምንድ ነው የእናታቸውን ቃል መስማት ጀመሩ ትልቁ ጉዳት እዛ ጋር ነው ቤተሰቦች ብሎ ማዳመጥ ጀመሩ እንሄድ እሺ እንብላ እንጠጣ ይሄን እናደርግ እሺ ትዳራችሁን ፍቱ እሺ ሁሉም ትዳሩን ፈቱ ይመጣል እስቲ ስታስቡት በጣም የሚገርም እኮ ነው እና አሁን እነዛ መንፈሳዊ ናቸው የተባሉትም ሁለቱ ልጆች እንኳ ራሳችሁ አብረው ተሳትፈው ነበረ ግን ያልተገመተና ያልታሰበ ልጅ ያ ሶስተኛ የተባለው ልጅ ህልሙን አትክልት ሲበቅል ያየው ልጅ እዛው ቦታ ላይ ችግኝ ተክሎበታል ማለት ለምን ራሴ አልተክለውም እስኪ በቅል ለምን ጠብቃለሁ እንዲበቅል መጠበቅ እኮ ተአምር መጠበቅ ማለት ነው እኔ ተክየው ቢበቅል አይሻልም እንዲ ብሎ አምጥቶ እያሳቀን ችግኙን በተከለበት ቀን ራሱ ነበርኩኝ የሚገርማችሁ እና የወይራ ችግኝ ነው የተከለበት ወይራ የወይራ ጎበዝ ነው ደግሞ ንቁ ነው እግዚአብሔር በሱ በኩል ለምን ሊከፍት እንደፈለገ አልገባኝም ወጣ ያለ ባህር ያለው ልጅ ነው በዛ ላይ ደግሞ የጣወቱን ምግብ ሲያግበሰብስ የነበረ ልጅ ነው እንግዲህ እግዚአብሔር ከእንደዚህ አይነት ቦታም ይጠራል ለምን ለሱ ይሄን ነገር እንዳሳየው አይታወቅም ሙሉ ቤተሰቡን ቢባርከው ቢፈውሰው ደስ ይለኛል እመኛለው እባካችሁን የአመቺ ቤተሰብ ወይም ደግሞ የተደረጋችሁ ሰዎች እባካችሁን ስገዱ ጽሙ ጸልዩ በማርቆስ ወንጌል ምዕራፍ 8 ምዕራፍ 9 ቁጥር 28 ላይ እንዲህ ያለው መንፈስ ያለ ጾም ያለ በስተቀር ሊወጥ አይችልም ብሎ የተናገረው ይህንን ነው ክርስትና ሳንነሳ በፊት በአመቺ በማስታቀፍ አገልግሎት ውስጥ ስለነበርን ጠቋር በደንብ አቅፎናል ጀርባችን ላይ እንደ ቦርሳ አዝለነዋል አናታችን ላይ እንደቃ ተሸክመነዋል ሆዳችን ላይ ተቀምጧል ፊታችን ላይ እንደ ማስክን ያለው ምን በላው ምን ጠጣው ሁሉ ነገር በሙሉ በሱ ቁጥጥር ውስጥ ነው ደሞዛችን ንብረታችን ህይወታችን በሙሉ በሱ ቁጥጥር ውስጥ ነውና ባካችሁን ንስሐ ግቡ ተመለሱ ከባአዳም ልኮ መመለስ ማለት ነው ከመቼሳ መመለስ ማለት ባአዳም ልኮ ነው ሌላ ምንም ነገር የለም ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስባት እግዚአብሔር ወደ ወላድ ድንግል ለመስቀሉ ክቡር ለዘላለሙ አሜን ነይ በደመና ነይ ለምስጋና የኑ ዘመን ይርገብ የሰላም ነሽና የአዲስ ኪዳንናት የፍቅር ነሽና ነይ በደመና